ቲንክ ኤንድ ግሮ ሪች የሚል ናፖሊዮን ሂል የሚባል አሜሪካዊ የጻፈው መጽሐፍ አለ። ምንድን ነው? አስብና በሀብት ደግ የሚል ኮንሴፕት ነው ያለው። ወደ 13 የሚሆኑ ፕሪንሲፕሎች አሉት፣ ቤዚክ ፕሪንሲፕሎች አሉት። ከመጀመሪያው ጀምሮ ምን ይመስላል የሚለውን ፕሪንሲፕሉን አብረን ስንማማር ቆይተናል። አሁን 12ኛው ቻፕተር ላይ ደርሰናል። ዛሬ 12ኛው፣ 13ኛው እና 14ኛው ቻፕተር ከበር እናደርጋለን። ያው እንደተለመደው ወደኋላ መለስ ብዬ ምን ምን እንደሆኑ ለማስረዳት ሞክራሉ። ማለት ሚስተር ናፖሊዮን ሂል ምን ይላል? መጀመሪያ የእሳቢያችን ወይም የሀሳባችን ኃይል ይላል። የሰው ልጅ ያሰበውን ማድረግ መፈጸም ይችላል፣ በአሉታዊውም በአዎንታዊውም። ጠማማ ሰው ጠማማ ነገር ያጋጥመዋል፣ ጠማማ ነገር መፍጠር ይችላል። ምንም ነገር ምንም ነገር ማለት ነው። በዚህ ምድር ላይ ምንም ነገር ሀሳብ ሳይጠነሰስ ምንም ነገር ሆኖ አያውቅም። ምንም ነገር የለበሳችሁትን ልብስ፣ የምንጠቀምበት ኤኒ የምንጠቀምበት ማንኛውም ቁሳቁስ ከስልካችን ጀምሮ ሁሉም ነገር የሀሳብ ውጤት ነው። የሰው ልጅ አስቦ ያሰበውን ነገር ነው ወደ ተግባር ቀይሮ የምታገኙት። አንድም ነገር ከሀሳባችን ውጭ አይደለም። ስለዚህ ሀሳባችን ኃይል አለ። ኃይል ስላለው ያንን መረዳት የመጀመሪያው ስቴፕ ነው። የመጀመሪያው ስራችን እሱ ነው። በራሳችን እንድንተማመን የሚረዳንም የማስበው ነገር መጥፎ ሳስብ መጥፎ ያጋጥመኛል፣ ጥሩ ካሰብኩ ጥሩ ያጋጥመኛል። ለሌላው ሰው ብቻ አይደለም፣ ለራሳችሁ የምታወሩትን ነገር ማለት ነው። ስለዚህ የመጀመሪያው ሀሳብ ክሊር ማድረግ ያለባችሁ ወይም ግልጽ እንዲሆን የሚገባው ነገር ምንድነው? ሀሳባችን የሁሉም ነገር ምንጭ ነው። የፍርሃታችን፣ የፍቅራችን፣ የጥላቻችን፣ የደስታችን፣ የሀዘናችን፣ የጥንካሬያችን፣ የጉብዝናችን፣ የእያንዳንዱ ነገር ምንጭ ሀሳባችን ነው። ሀሳባችን መስመር ከያዘ፣ ሀሳባችን ከተስተካከለ የማይስተካከል ምንም ነገር የለም። ስለዚህ የመጀመሪያው ምንድነው? የሀሳባችሁን ኃይል መረዳት ነው። ከዛ ቀጥሎ ምን ይመጣል? ምኞት ወይም ዲዛየር። ምንድን ነው የምትመኙት? ዝም ብላችሁ ራሳችሁን ጠይቁት። ምንድን ነው ምኞታችሁ? የተንሸዋከከ ዝም ብሎ የተንሻፈፈ ምኞት እየተመኘ ሰክሰስን ወይም ስኬትን የሚመኝ ሰው፣ ጠማማ ምኞት ይዞ የተቃና ነገርን የሚፈልግ ሰው የት ሊደርስ ይችላል? ስለዚህ ራሳችሁን ጠይቁ። ምንድን ነው የምትመኙት ነገር? የምትፈልጉት ነገር ሪሊ ምንድን ነው? ምንድን ነው የእውነት ከልባችሁ ከውስጣችሁ? ልብ የሚለውን ነገር ከዚህ ጋር ታገናኙት። ከውስጣችሁ በቃ ሀሳባችሁ ምኞታችሁ ምንድን ነው? ከዛ ይቀጥላል። ስቴፖች አሉት። ሁሉም ነገር ይመጣል በሂደት ማለት ነው። ከዛ ከምኞት ቀጥሎ እምነት ይመጣል። ምን ያክል ጠንካራ እምነት አላችሁ? እምነታችሁ ምን ያክል ጠንካራ ነው? በራሳችሁ ምን ያክል ነው የምትተማመኑት? ወይስ ሰው በለካላችሁ ልኬት ነው ልብሳችሁን የምትለብሱት? ሰው በለካላችሁ ልኬት ነው ሰውነታችሁን የምትገምቱት? ሰው መሆናችሁን የምትገምቱት ሰው ነው ወይ ሜዥር የሚያደርጋችሁ? ወይስ ሰው አፉ አውጥቶ በተናገረው መጥፎ ነገር ያን ተቀብላችሁ በራሳችሁ ላይ እምነት የላችሁም? ሁሌ ከሰው ይሁንታ፣ ሁሌ ከሰው አፕሩቫል ወይም ይሁንታ የምትጠብቁ ናችሁ ወይ? ይሄ ቀጣይ የሚመጣው ነው። ከዛ መቀጥ አውቶ ሰጀሽን፣ በጣም ይሄ ክሪቲካል ነው። አውቶ ሰጀሽን የብዙ ሰው ችግር ነው፣ በጣም የብዙዎቻችን ችግር ነው። አውቶ ሰጀሽን ወይም ሰልፍ ቶክ የሚባለው ከራስ ጋር የምናወራው ወሬ በጣም በጣም ክሪቲካል። ዛሬ ካለው ርዕስ ላይ የምንመጣበታል። ምንድን ነው ራሳችን የምናወራው? ጠዋት ተነስተን ስለ ራሳችን ምንድን ነው ምንለው? ጠዋት ተነስተን ምን አይነት አስተሳሰብ ይዘን ነው የምንወጣው ከቤታችን? ስንተኛ ስለ ራሳችን ምንድን ነው የምናስበው? ሰው በተናገረው ነገቲቭ ነገር ላይ ተመስርተን ወይስ በራሳችን በምናስበውና በምናልመው ነገር ላይ ተመስርተን የምንውለው? ይሄ የሚቀጥለው ነው። ከዛ ቀጥሎ ስፔሻላይዝድ ኖሌጅ ወይም ደግሞ ጥልቅ እውቀት። ሁለት አይነት እውቀት አለ፣ ጀነራል ኖሌጅ እና ስፔሻላይዝድ ኖሌጅ። ዝም ብሎ ሰፊ የሆነ አንድ ሰው የሆነ ትምህርት ሲማር ብዙ ኮርስ ይማራል። ከዛ ውስጥ ወደ ዲግሪ፣ ወደ ማስተርስ፣ ወደ ፒኤችዲ እያለ ሲሄድ አንድ ነገር ላይ ቀጭጭ እያደረገ እያቀጨጨ ፎከስ እያደረገ ነው የሚሄደው። ስፔሻላይዝ እያደረገ ነው የሚሄደው። ሜዲካል ዶክተር ሲማር ጀነራል የሆነ ኮርስ ይማራል፣ ከዛ በኋላ ኢንተርኒስት ምናምን እንደሚባለው ማለት። ስለዚህ ስፔሲፊክ የሆነ ጥልቅ የሆነ እውቀት አንድ ነገር ላይ ሊኖረን ይገባል። ከዛ ምን ይመጣል? ኢማጂኔሽን ይመጣል። የእኛ የምናስበው ምናባችን ምንድን ነው? የምንስለው ስዕል ምንድን ነው? አንድ ሰው ከአዲስ አበባ ፕሮባብሊ ወይ ኢሊባቡር መቱ ወይ ጎንደር
ወይም ደግሞ አርባ ምንጭ ወይ መቀሌ ሰሙዌርስ ቤት ገዝቶ ትዳር መስርቶ መኖር የሚፈልግ ቢሆን ምን አይነት ኢማጂኔሽን ነው ያለው? ስለ ቤቱ፣ ስለ ኑሮ፣ ስለ ሚስቱ፣ ስለ ልጆቹ፣ ስለ ባሏ፣ ስለ ልጆቿ እንዴት ነው የምታስበው? እንዴት ነው የሚያስበው? ይሄ ኢማጂኔሽን ይጠይቃል። ሁለት አይነት ኢማጂኔሽን አለ፣ ሲንቴቲክ እና ክሪኤቲቭ ኢማጂኔሽን አለ። ሲንቴቲክ ኢዝ ጀስት ጀነራል ኢማጂኔሽን። ክሪኤቲቭ ግን ከኢንፋይናይት ከምንለው ኢንተለጀንስ ጋር ምንም ተዝቆ ከማያልቀው እውቀት ከግዙፉ ከፈጣሪ ጋር በጣም ወደዛ መስመር የሚሄድ ነው። ብዙ ነገር አውተናል በዚህ ላይ ወደ ላይ ከፍ ይላል። የዚህ ኢማጂኔሽን በጣም ጥልቅ የሆነ ኢማጂኔሽን ስለሆነ ኦሪጂናል የሆነ ነገር ነው የሚያመጣው። ሲክ አድርጎ የሚያመጣው የሳይ ከአንዱ ዚስ ብሎ ነው የሚመጣው። ይህንን ማወቅ ያስፈልጋል። ከዛ በመቀጠል ኦርጋናይዝድ ፕላኒንግ ነው ወይም ደግሞ የተደራጀና የተቀናጀ እቅድ። ምን ያክሎቻችንን የተቀናጀ እቅድ ያለን? እኔም ጨምሮ ማለት ሁላችን እቅዶቻችን ምን ያክል የተቀናጁ ናቸው? ምን ያክል ኦርጋናይዝድ ናቸው? ዊክ ባይ ዊክ በየቀኑ ፕላን አድርገን የምንሰራው ስንቶቻችንን? ያሰብነውን ያለም አሁን ይሄ ፌዝ ምናምን ሁሉን ነገር የጨማመርበትን ዲዛይር በእቅድ ተመርተን እንዴት ነው ኤክስኪዩት የምናደርገው? እንዴት ነው ወደ ተግባር የምንቀይረው? ይሄ ይመጣል። ከዛ ውሳኔ ዲሲሽን። ምን ያክል የውሳኔ ሰዎች ነው? ምን ያክል የዲሲሽን ሰዎች ነው? ወይስ ኢንዲሲሽን ያጠቃናል? እንቸገራለን፣ ውሳኔ መወሰን እንቸገራለን። ይሄ ቀጣይ ይመጣው ነው። ከዛ በኋላ ይሄ ዲሲሽን ሲባል ማስተር ኦፍ ፕሮክራስቲኔሽን ማለት ዲሲሽን ማለት አይ አሁን አላደረገውም በኋላ አደርገዋለሁ ብለን የምንተወው ነገር የዲሲሽን ኦፖዚት ነው። ወሰንን ወዲያው ማድረግ ግን ትልቅ ኢፌክት አለው። ፐርሲስተንስ ወይም ጽናት። ስንቶቻችን አንዴ ከወደቅን በኋላ ጌቭ አፕ እናደርጋለን? ስንቶቻችን አንዴ ፌል ካረገብን በኋላ ከዛ በኋላ ነው አም ደን ዊዝ ዲስ ብለን እንሄዳለን? ለዚህ እንደ ኤግዛምፕል እነ ቶማስ ኤዲሰን እነ ቅዱስ ያሬድን የተለያየ ነገር ጠቅሻላችኋል። ከዛ በመቀጠል ፓወር ኦፍ ደ ማስተር ማይንድ ወይም የጠቢባን ስብስብ፣ የጠቢባን ኃይል። በዙሪያችሁ ምን ያክል ጠቢባኖችን ትከተላላችሁ? በየቀኑ ስትከተሉ ከስር ከስር እየተከተላችሁ በየሶሻል ሚዲያው ኮሜንት፣ በየማህበራዊ ግንኙነቱ በተለያየ መንገድ ማለት ነው ከስር ከስር እየተከተላችሁ ከማይሆኑ ለእናንተ አሉታዊ ተጽዕኖ ከሚያሳድሩ ሰዎች ጋር ምን ያክሎቻችሁ ናችሁ የምትሉት? ምን ያክሎቻችሁ ናችሁ የመጽሐፍ ጓደኛ ያላችሁ? ምን ያክሎቻችሁ ናችሁ ትንሽም ቢሆን እውቀት ያላቸውን ሰዎች ተከትላችሁ ከእነሱ ኢንፎርሜሽን ወስዳችሁ ያንን ወደምትፈልጉት ነገር የምትቀይሩ ስንቶቻችሁ ናችሁ? የተለያዩ ሰዎች አሉ። ስለ ቢዝነስ የሚያስተምር ሰዋል፣ ስለ ትምህርት፣ ስለ ስኮላርሽፕ የሚያስተምር ሰዋል፣ ስለ ምግብ ዝግጅት የሚያስተምር ሰዋል፣ ስለ ስዕል የሚያስተምር ሰዋል፣ ስለ ሕክምና የሚያስተምር ሰዋል። የተለያየ ጠቢባን በየቦታው አለ። እነዛን ሰዎች እንዴት ነው ሲክ አድርጋችሁ የምትጠቀሙባቸው? እነዛ ለእናንተ ማስተር ማይንድ ግሩፕ ናቸው። ቀጥራችሁ እንደ ሌሎቹ ሲኢኦዎች ምናምን መጠቀም ባትችሉ እንኳን እንደዛ አይነት ሰዎች ላይ በጣም የሚገርም እውቀት ታገኛላችሁ። የሚገርም ሰላምና መረጋጋት ይሰጧችኋል። የሚሰጧችሁ ኢንፎርሜሽን ያረጋጋችኋል። ያጣችሁትን ነገር ኦኬ፣ ከውስጣችሁ ያለ እኮ ነው፣ ተደብቆ ነው። የተደበቀው ለምንድን ነው? በተለያየ ነገር ጋርዳችሁታል። በተለያየ ቆሻሻ ነገር ተጋርዷል። ምክንያቱም ቆሻሻ ማጠራቀም ያርገነዋል። ለረዥም ዓመታት ለረዥም ጊዜ ቆሻሻ ማጠራቀም ያርገነው ነው የኖርነው አእምሯችን። አሁን ግን ክሊንአፕ ይፈልጋል። ለምን? ክሊንአፕ ክሩ ኢዝ ሂር፣ የሚያጸዳ ክሩ መጧል ነው አይዲያው። ብዙ ቦታ አለ። አይናችሁን ግለጡ። ተጸየፏቸው። የማይጠቅሙ አይዲያ የሚያመጡትን ሰዎች ተጸየፏቸው። አሉታዊ የሆነ ነገር ነው ይዘውላችሁ ይመጡት። አእምሯችሁ የእናንተ ሀብታችሁ ነው። የሰው ልጅ እንዴት አእምሮውን ፈቅዶ አቢዩዝ እንዲደረግ ይፈቅዳል? ኤኒዌይስ ከዛ በመቀጠል ደ ሚስትሪ ኦፍ ሴክስ ትራንስሚቴሽን ነው። ይሄ ደግሞ ምንድን ነው? ያለንን የሴክስ ኢነርጂ ያለንን የሴክስ ኢነርጂ ወደ ተለያየ ነገር ዲስትሪቢዩት ማድረግና የተሻለ ኢነርጂ ማድረግ እንችላለን። ዙሪያችን በብርሃን መሙላት እንችላለን። ደስተኛ መሆን እንችላለን። በዙሪያችን ያሉ ሰዎችን ደስተኛ ማድረግ እንችላለን። ከሰላምታ ጀምሮ ትላንት ዲስከስ እናደርግ ነበር። በተለያየ መንገድ ሰዎችን ኢነርጂን ማለት ነው ዊዛውት ዲስቶርት ሳናደርገው ኢነርጂን መጠቀም እንችላለን። በተለያየ ቦታ ዝም ብለን ማባከን የለብንም። የሚገርም ብለሲንግ ስለሆነ የሚገርም የተቀደሰ ነገር ስለሆነ ያንን ነገር በአግባቡ ልንጠቀምበት ይገባል። ትላንት ዲስከስ ያደረግ ነው ማለት ነው። ዛሬ ሰብኮንሽስ ማይንድ ኮኔክቲንግ ሊንክ ይሉታል
the brain or the brain, the broadcasting and receiving station for thoughts, and not the sixth sense, the door to the temple of wisdom. የሚሉ ሶስት ቻፕተሮች አሉ። እነዚህን ቻፕተሮች ከበር ለማድረግ እንሞክራለን። የመጨረሻው ቻፕተር ኢቨን ማለት ዲስክራይብ ለማድረግ the sixth sense intuition የሚለው ሃንች ምናምን ነው አላል እሱን just roughly introduce ነው ማድረጋችሁ። ምክንያቱም ኢቨን ሚስተር ናፖሊዮን ሂል ምን ይላል? You have to master all the 12, the 12 principles first. በደንብ ደጋግማችሁ ማለት ይሄኛውን የመጨረሻውን ቻፕተር አንደርስታንድ ለማድረግ በዚህ በ13ቱ principles ውስጥ የመጨረሻውን ቻፕተር ሌላ ሁለት ተጨማሪ ቻፕተሮች አሉ ነገ ምን ጨርሳችሁ። ስለዚህ ያንን ማስተር ማድረግ ይጠይቃል 12 so anyways አሁን ወደ subconscious mind እንደሄዳለን። ከዛ በፊት ሁላችሁም ሰላም ብያለሁ። እንግዲህ ያው ራንደምሊዝም ብያያየሁትን ሰው ሰላም ላለሁ ሮሚ ሰላም፣ ፊልም ሪካፕ ሰላም፣ ኢትዮአባይ ሰላም፣ ሄኖክ ሰላም፣ ሜላት ሰላም፣ ሳምሪ ሰላም፣ መላይ ሰላም፣ ሉ ሰላም፣ ኢዛና ሰላም፣ ሄሉ ሰላም፣ ገነት ሰላም፣ NY ማማካት ኦኬ ሰላም ብያለሁ። እሺ እንግዲህ ያው የቻልኩት ይሄን ያክል። ፍሬሽ ሰላም እንዴት ነው? ታንክ ዩ ኤልዛ ባቡ ሰላም። ፍቅር አሸናፊ ሰላም ሂርፓ ሰላም። ዩዘር 4036 ሰላም። ኤኒዌይስ አሁን እንግዲህ ሁላችሁም ሰላም ብያለሁ ብያስባለሁ። ወደ ቀጣዩ ሴሽን እንሄዳለን ማለት ነው። የፍራታ ሰላም እኔም ባለው ታስገድ። ዩዘር 39 ሰላም። ወንዴ ሰላም እንዴት ነው? እሺ ናቲ ፍሮም ስኮትላንድ ሰላም እንዴት ነው? እሺ አሁን ወደ እንትኑ እንሄዳለን። ኦኬ ሶ ዛሬ ስለ ሰብኮንሽስ ማይንድ በጣም ጥሩ ቶፒክ ነው። ሰብኮንሽስ ማይንድ መጀመሪያ ስለ ማይንድ እዚህ ላይ በደንብ ዲቴል ባይገልጸውም አንድ መጽሐፍ የምጋብዛችሁ መጽሐፍ ይኖራል። እሱ መጽሐፍ ብታነቡት ብዬ የማስበው መጽሐፍ ነው። ጥሩ መጽሐፍ ነው። ይህን መጽሐፍ ከቻላችሁ ካገኛችሁ አንብቡ። The Power of Your Subconscious Mind ፕሮባብሊ ወደፊት እንደዚህ ዲስከስ የምናደርገው መጽሐፍ ነው። አንደኛ ክፍል ገብቼ አንደኛ ነው እንደገባሽ ያየውሽ አሁን ኤርሜስ ከካናዳ ኦኬ ከካናዳ መላይ አሁን ያየውሽ ከካልቴስ ሰላም እንዴት ነው? እና ይህ መጽሐፍ በጣም ጥሩ መጽሐፍ ነው። ዘ ፓወር ኦፍ ዩር ሰብኮንሽስ ማይንድ የሚል ፕሮባብሊ በጅምላ ሰላም ልበል አይደል? በጅምላ ሰላም ብያለ ቲጂ ሰላም እና ተገልብጧል አይደል? ዘ ፓወር ኦፍ ዩር ሰብኮንሽስ ማይንድ ነው የሚለው። ቆይ አንዴ ሪቨርስ ላድርግላችሁ እና እንዲታያችሁ። ያ ዘ ፓወር ኦፍ ዩር ሰብኮንሽስ ማይንድ ነው የሚለው። እዩትና ስክሪንሻት ማድረግ ከፈለጋችሁ ማለት ነው። ዘ ፓወር ኦፍ ዩር ሰብኮንሽስ ማይንድ። ይሄ ጥሩ መጽሐፍ ነው። ሰብኮንሽስ ማይንዳችሁን ዲቴል በሆነ መንገድ አንደርስታንድ ማድረግ ከፈለጋችሁ በጣም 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 ክሪቲካል ነገር ቢኖር አእምሮን አንደርስታንድ ማድረግ በጣም በጣም ወሳኝ ነገር። አንደርስታንድ ስታደርጉ ማለት ነው እንዴት ማኔጅ ማድረግ እንዳለባችሁ፣ እንዴት ኮንትሮል ማድረግ እንዳለባችሁ በጣም ሲምፕሊ በቀላሉ ነው የሚገባችሁ። እኔ በተቻለ መጠን ኮንትሮል አደርጋለሁ ብዬ አስባለሁ። ያለኝን ኢሞሽን ማሰባቸውን ነገሮች ኮንትሮል ለማድረግ ሞክራል። ማለት 100% ሰብኮንሽስ ማይንድ ኮንትሮል አይደረግም። እዚህም መጽሐፉም ላይ ይላል ኮንትሮል ማድረግ አትችልም። ነገር ግን ሀቢትን መሰረት አድርጋችሁ ወይም ልማድን መሰረት አድርጋችሁ ምን ማድረግ ትችላላችሁ? ያላችሁን ዲዛይር እና ደፍኒት ፕላን ደፍኒት ፐርፐዝ እነዚህም በሙሉ በሰብኮንሽስ ማይንዳችሁ በኩል ወደ ፊዚካል ማኒፌስቴሽን ወደ አክሽን እንዲመጡ ማድረግ ትችላላችሁ። ምክንያቱም እዚህ ጆሴፍ መርፊ እዚህ መጽሐፍ ላይ ሲያወራ ምን ይላል?
ወደ አራት ምናም ኤግዛምፕል ይሰጣል። አንደኛው ሰብኮንሺየስ እና ኮንሺየስ ማይንድ ልክ የገበሬና የመሬት አይነት ቅንጅት ነው ያላቸው። ካሁን በፊት ስለዚህ ነገር ሳወራ ሰምሳችሁ ያኔ ትንሽ ሰፋ አድርጌ ነው ሳወራ የነበረው። በሱ ምንድን ነው ሀሳባችን ዘር ነው፣ መሬት ላይ የምንዘራው ዘር ነው ሀሳባችን፣ የምናስበው ነገር ያ ነገር ነው። ወደ ቃል ተቀይሮ፣ ቃል ተቀይሮ ደግሞ ወደ ተግባር፣ ወይም ወደ ተግባር የሚቀየረው መጀመሪያ የምናስበው ነገር ስለሆነ ዘሩ ነው። ተዘርቶ አድጎ በቅሎ ተወቅቶ ምን ብሎ ተፈጭቶ ምናምን ወደ ዳቦ የሚሆነው ሪዛልት ዳቦን ምን ብለው መጀመሪያ ዘሩን ከዘራም በኋላ የመጀመሪያው ስቴፕ ይሄ። ገበሬው ምን ያደርጋል? ዘሩን ይመርጣል። እንክርዳድ አለ፣ ምርጥ ዘር አለ። ምርጥ ዘር ነው የሚመርጥ። ያንን ምርጥ ዘር ሰፖርት ለማድረግ ማዳበሪያ፣ የተለያየ ነገር አለ። ያንን መሬቱን ያርሳል፣ ወቅቱን ጠብቆ ይዘራል። መሬቱ ደግሞ ሰብኮንሽስ ማይንድ፣ ኮንሽስ ማይንድ ራሽናል አስቦ ነው የሚያደርገው። ሰብኮንሽስ ማይንድ ደግሞ አስቦ ሳይሆን የተሰጠውን ነገር ይዞ ይሄድና ሚስተር ናፖሊን ሂል ይላል፣ ኢተር ይሄ ወደ ላይ ቀና ብለን የምናየው ሰማይ አለ አይደል? ሰማይ የምንለው እሱን ኢተር ነው የሚለው። ልክ እንደ ሬዲዮ ፍሪኩዌንሲ እና እንደ ቴሌቪዥን ፍሪኩዌንሲ አወር ቶት ኢት ጎዝ ቱ ኢተር እና ሪፍሌክት አድርጎ ተመልሶ መጥቶ በኛ ማይንድ ኦር በሌሎች ሰዎች ማይንድ ውስጥ አድሮ የምንፈልገው ነገር አችብ እንዲሆን ያደርጋል ይላል። ስለ ገንዘብ እያሰባችሁት ሰምታችሁት የማታውቁት የት ማለት ጭራሽ የረሳችሁት ገንዘብ ሲላክላችሁ ታንክ ዩ ሊሊ፣ እያንዳንዱ ነገር ወደ እናንተ አትራክት ስታደርጉት ሲመጣላችሁ፣ ስራ ኤኒቲንግ ማለት ነው። ጊዜው ሊለያይ ይችላል፣ አሰባችሁት ጊዜ ላይሆን ይችላል። ወደ እናንተ ግን አትራክት ስታደርጉት ዝም ብሎ አይደለም አትራክት የሚሆነው። መጀመሪያ ተውቱ ሪሊዝ መደረግ አለበት፣ ብሮድካስት መደረግ አለበት። ከዛ ተመልሶ መጥቶ ሪሲቪንግ ሴቱ ወይም ክሬቲቭ ኢማጂኔሽን የሚባለው ወይም ደግሞ ፓርት ኦፍ ሰብኮንሽስ ማይንድ ወይም የድብቁ አእምሮ አካል የሆነው የፈጠራ እሳቤ ያለበት የአእምሯችን ክፍል ይቀበለዋል። ተቀብሎ ነው ኤክስኪዩት የሚሆነው ነው አይዲያው። እና ገበሬው ይዘራል። የዘራውን ዘር ከዛ በኋላ መኮትኮት አለበት፣ ማረም አለበት፣ አረም መንቀል አለበት። አረም የሚባለውን በሀሳብ ደረጃ ከወሰዳችሁት አረም የሆኑ ሀሳቦች አሉ፣ ወይም መጥፎ ኔጌቲቭ የምንላቸው ወይ አሉታዊ የምንላቸው ሀሳቦች፣ እነሱን መንቀል እየተከታተሉ መንቀል ያስፈልጋል። ለዛም ነው የኔጌቲቭ ነገር ሁሌም በጣም ኤግዛይት ነው የሚያደርገን። ቶሎ ነው ወደ አእምሯችን የሚገባው፣ ቀላል ነው፣ ኢዚ ነው፣ ኤፈርት አይጠይቅም። ፖዘቲቭ ነገር ግን ኤፈርት ይጠይቃል፣ ስራ ይጠይቃል፣ ማኔጅ ማድረግ መከታተል ይጠይቃል፣ ራስን ማዳመጥ ከራስ ጋር መውራት ይጠይቃል። ይሄ ነገር ትክክል ነው እንዴ? ይሄ ነገር ትክክል አይደለም ነው የሚል ነገር ይጠይቃል። ኔጋቲቭ ነገር ግን ነው። ሰዎች እዚህ ጋር ሲሰዳደቡ አሁን 64 ሰው አለ እኔ ጋር እያወራን አይደል? አሁን እዚህ ሮሚ ወይ ይሄ ሰሞን ወይ ናርዲ ወይ የሆነ ሰው እዚህ ጋር መጥቶ ስድብ ብንገጥም 1000 ምናምን ሰው ይቀመጣል እዚህ። ለምን መሰላችሁ? ምንም ይፈርት የለውም፣ ተኝቶ ማዳመጥ ነው። ይሄ ግን ስራ አለው ማውራው ነገር፣ ይሄ መጠየቅ ይጠይቃል፣ ማሰብ ይጠይቃል፣ ራስን ማዳመጥ ይጠይቃል፣ ራስን ማነጋገር ይጠይቃል። ከራሳችን ጋር እኮ በጣም ነው የምንፈራው ለማውራት። ከሌላ ሰው ጋር ስንቀላመድ የምንለውን እኮ ከራሳችን ጋር ለማውራት በጣም ነው የምንፈራው። ከሚገባው በላይ እንፈራለን። ነገር ግን እዚህ ጋር አሁን ጌም ቢሆን እንቁላል ፊት ላይ ጠፍጥፍ፣ ሻወር ግቢና ውሃ ድፊ፣ ባናትሽ ተዘቅዘቂ፣ ዱቄት ፊትሽ ላይ አርጊ፣ በርበሬ ፊትሽ ላይ አርጊ ምናምን ቢሆን ቀላል አቃጣሪ ህዝብ ነው እንዴ? ተሯሩጦ ነው የሚመጣው፣ ተጠራርቶ። እንዴት እንደሚመጡ ራሱ ግራ የሚያጋባው። አልጎሪዝሙ ራሱ የሚገርም አቃጣሪ ነው። አልጎሪዝሙ ራሱ ዲዛይን የተደረገው ይህንን የሳይኮሎጂ ፕሪንሲፕል ተከትሎ ነው ዲዛይን የተደረገው። ስለዚህ ሰብኮንሽስ ማይንዳችን በሁለቱም ዳይሬክሽን ሲሄድ ራሱን የቻለ ኢፌክት አለው። እሱም በደንብ ዲስከስ እናደርጋለን። ኦኬ፣ ሰብኮንሽስ ማይንድን ወይም የድብቁ አእምሮን ሚስተር ሂል ሲገልጸው ምን ብሎ ይገልጸዋል? የፋይሊንግ ካቢኔት ማለት ነው። ልክ እንደ ፋይሊንግ ካቢኔት ነው፣ ሪከርድ የምናስቀምጥበት ነው።
ሪከርድ አርካይቭ ምን እናደርግበት ቦታ ነው ወይም ደግሞ አክሽን ብለውን ነገሮች ምን አስቀምጥበት ነው ወደ አክሽን ምን ወስድበት ቦታ ነው ግን ያው ኢት ቴክስ አናዘር ስቴፕ ሱን እዚህ መጻፍ ያልኳችሁ መጻፍ ላይ በደንብ ታገኙታላችሁ ዲቴል የሆነ ነገር ማለት ነው ምንድነው ሰብኮንሺየስ ማይንድ ፕሮግራም ይደረግበት መንገድ ብዙ አይነት አንደኛው ቮለንቲር ምንድነው በፈቃድ በዊል የሚመጣ ነው ሰብኮንሺየስ ማይንድ ሁለተኛው ደግሞ በዲሴፕሽን እዚህ ላይ የለም this is mind በዲሴፕሽን ለምሳሌ እኔ አሁን የሆነ ነገር በየቀኑ ውሸት ብነግራችሁ ዲሴፕ ባረጋችሁ ይሄ በጣም ቆንጆ ነው ይሄ ቢዝነስ አሪፍ ነው እንዲበሉ ግቡ በዚህ ግቡ ምናም ይያልኩ everyday like ከጀርባይ ላምቦርጊኒ ምናምን እዛ ዲለር ሾፕ ሂጄ ላምቦርጊኒ ተደግፌ ቆሜ ተነስቼ this is mine ምናምን ይያልኩ በየቀኑ ያመጣው በጨቀጨቃችሁ እና ገንዘባችሁን ስጡ ይብላችሁ ማለት ነው you will give me ለምን ሰብኮንሺየስ ማይንዳችሁ የሚሰማው ምንድነው ፊልተሪንግ ሜካኒዝም ከሌለው ኮንትሮል ማታረጉ ከሆነ የምትሰሙትን ነገር በሙሉ ሪዝን የሚያደርገው አምሯችሁ ይሸነፋል ሪዝን የሚያደርገው ወይራሽናል አምሯችሁ ማለት ኮንሺየስ ማይንዳችሁ ነው ሰብኮንሺየስ ማይንዳችሁ አክሽነብል ጀስት ያዘውን ኢሞሽን ይዞ ነው የሚሮጠው ኢሞሽናል ነው በጣም ሰብኮንሺየስ ማይንድ ኢሞሽናል ግን ኢሞሽኑን ፖዚቲቭ እና ኔጌቲቭ ማድረግ ያስፈልጋል ኔጌቲቭ ከሆነ ይጎዳል ፖዚቲቭ ከሆነ ይጠቅማል ስለዚህ ይሄ በዲሴፕሽን ዲሲቭ መደረግ ይችላል በቀላሉ ማለት ነው ሌላው ደግሞ ፕሮግራምድ በመሆን በፎርስ ገቨርንመንት ኦርጋናይዜሽንስ ወይም የመንግስታት የስለላ ድርጅቶች they use this ለምሳሌ ኤምኬ አልትራ የሚባል በ1950ዎቹ ሲተገበር የነበረ የሲአይኤ ፕሮግራም እንውሰድ እሱ አሁን በድራግ መልክ የራሳቸው ዜጎች ላይ ማለት ነው ለ20 ዓመት በድራግ መልክ ሰዎችን አምሮ እሳቤ አልተር ለማድረግ ይሞክሩ ነበር በኋላ ሲነቀባቸው በ1975 ኮምፕሊት ሸዳውን ያደረጉት ማለት በ73 አቋሙት ከዛ ኢንቨስቲጌሽን ነበር ምናምን ዴይ ሸዳውን ሁሉም ነገር ዲስትሮ ያደረጉ እሱ አንዱ ነው ኢትዮጵያስ ምላችሁ ተመልካቱ ቴሌቪዥን ፕሮግራሞችን ይዩዋቸው ቴሌቪዥን ፕሮግራሞች የኢትዮጵያ ቴሌቪዥን ፕሮግራሞችን ካያችሁ የተለያየ ገቨርንመንት ይመጣል በየጊዜው የተለያየ አስተሳሰብ ያለው የተለያየ ምናምን ጋዜጠኞቹ ፓፔት ናቸው ተጽፎ የሰጣቸውን የሚያቀርቡ ምንም አይነት የጆርናሊስቲክ ኢንተግሪቲ የላቸው ማጆሪቲ ጥቂቶች ናቸው ጆርናሊስቲክ ኢንተግሪቲ ያላቸው ያ ምንድነው ህዝቡን በማስ ፕሮግራም ማድረግ ስለሆነ ፐርፐዙ በዚህ ውጣ በዚህ ውረድ በዛ ውጣ በዚህ ውረድ የሚሉ ነገሮች ይሄ አንዱ ነው ሰብኮንሺየስ ማይንድን ፕሮግራም ማድረግ ትምህርት ቤቶች የእምነት ተቋማት ሰውን ፕሮግራም ያደርጋሉ ላይን እንዲይዝ ትክክለኛውን ቴዎሎጂ ምናምን ለማስተማር ምናምን አይደለም ላይን እንዲይዝ ፖኬት እንዳይደርቅ ኪስ እንዳይደርቅ ማለት ትምህርቱን ከማስተማር ይልቅ ጀስት እንዴት ነው ላይን መያዝ ያለባቸው እንዴት ነው መስመር መያዝ ያለባቸው ከመስመሩ ዝንፍ ካላችሁ አውትካስት ነው የምትደረጉት ጥያቄ ከተጠየቃችሁ አውትካስት ነው የምትደረጉት ለራሳችሁ ለቤተሰባችሁ ይበጃል ብላችሁ የምታስቡትን ነገር የምትጠይቁ ከሆነ ሶሳይቲ ያገላችኋል እብድ ልትባሉ ትችላላችሁ ምክንያቱም ንቁ መሆን ስትጀምሩ ያለውን ዲፍረንሱን መለየት ስትጀምሩ ይህ አይፈለግም በብዙ ዘንድ አይፈለግም እና ብዙ ፕሮግራም የሚደረግበት መንገድ አለ ዋናው ግን ቮለንተሪሊ ወይም በፈቃደኝነት አወንታዊ የሆነ ስሜትን የድብቁ አእምሮ እንዲቀበል ማድረግ ጥሩ ነው እሱን ወደ ኋላ ላይ መጣበታለሁ ምን እንደሆነ Subconscious acts on dominating desire mixed with phase ይላል በጣም ይሄ በጣም ኢንትረስቲንግ አይዲያ ምንድነው የድብቁ አእምሮ ወይም የአእምሮአችን ድብቁ ፓርት ምን ነው ኢራሽናል ያለው ነው ኢራሽናል ነው ኢሞሽናል ነው ፓርት ማለት ነው እሱ ከሚወስደው ዲዛይር ፓወርፉልን ዲዛይር ነው ወይም በጣም ዶሚኔት ያደርገውን ዲዛይር ነው የሚወስደው አንድ ሰው ለምሳሌ በጣም ሃይ የሆነ የገንዘብ ዲዛይር ካለው ሞር ፎከስድ ከሆነ እዛ ላይ ስራ ላይ ፎከስድ ከሆነ ሰብኮንሺየስ ማይንድ ሬጅስተር የሚያደርገው እሱ ነው ዳት ሚንስ ያ ሰው
በጣም ዶሚኔቲንግ የሆነ ዲዛይሩ ገንዘብ ነው። ዶሚኔቲንግ የሆነ ዲዛይሩ ፍቅር ነው። ዶሚኔቲንግ ዲዛይሩ ሰም ካይንድ ኦፍ ፖዚቲቭ ቲንግ ነው ለዛ ሰው ማለት ነው። ያንን ነው የሚወስደው። ግን ፌዝ መጨመር አለበት። እምነት ሲባል ደግሞ የኦርጋናይዝድ ሪሊጅን ምናምን ማለት አይደለም። ስለሱ አይደለም እያወራሁ፣ በራስ መተማመን ነው እያወራሁ። በራስ ማመንን ነው እያወራሁ። ዲፕ ዳውን ማለት ነው ከውስጣችሁ በራስ መተማመን ባላችሁ ነገር መተማመንን እሱ ላይ ነው ፎከስ እንድታደርጉ ፈልገው። ያኛው ራሱን የቻለ ትልቅ ቶፒክ ስለሆነ ለዚህ ስለ ፕላኒንግ እና የኦርጋናይዝድ ፕላኒንግ እና የዲዛይር ቻፕተር ቱ እና ሰቨንን በደንብ እያቸው ዴይ ካን ሄልፕ። ሰብኮንሽስ ማይንድ 24 ሰዓት ነው የሚሰራው። 24 ሰዓት ነው የሚሰራው። ኮንሽስ ማይንድ ግን ንቁ እስከሆን ድረስ እንቅልፍ እስካልተኛን ድረስ ብቻ የሚሰራው። ሰብኮንሽስ ማይንድ ግን 24 ሰዓት ይሰራል። በጣም ዶሚነንትሊ በጣም ሃይ በሆነ ፍሪኩዌንሲ ሃይ በሆነ ቫይብሬሽን የሚሰራበት ስንተኛ ነው። ሞር ብቻውን ሮም ስለሚያደርግ ማለት ነው፣ ኔትወርክ ፍሬ ስለሚያደርግ። ከዛ ውጭ ባለው ግን 24 ሰዓት ይሰራል። ፕላስ ደግሞ ከኢንፋይናይት ኢንቴሊጀንስ ነው ፓወሩን ጀነሬት የሚያደርገው የሚያገኘው። ስለ ኢንፋይናይት ኢንቴሊጀንስ አውርተናል። ቅድም እንዳልኳችሁ ሰብኮንሽስ ማይንድን ፉሊ መቆጣጠር አይቻልም፣ ነገር ግን ጋይድ ማድረግ ትችላላችሁ በፕላን እና በፐርፐዝ። ምን ይላል ለዚህ ሚስተር ሂል? ኢት ኢዝ አ ኮኔክቲንግ ሊንክ ቢትዊን ፋይናይት ማይንድ ኤንድ ኢንፋይናይት ኢንቴሊጀንስ። ኦር ፋይናይት ማይንድ የሚባለው ቲንኪንግ ማይንድ ራሽናል የምንለው ማይንድ አለ አይደል? እሱን ከኢንፋይናይት ኢንቴሊጀንስ ጋር ኮኔክት የምናደርግበት ብሪጅ ነው። ሰብኮንሽስ ማይንድ ያለንን ሰብኮንሽስ ማይንድን ዳይሬክት ወይም ጋይድ ለማድረግ ቮለንቲርሊ ማለት ነው ዊ ኒድ ቱ ሃቭ አ ሃቢት፣ እንትን ያስፈልገናል፣ ልማድ ወይም ወልፍ ያስፈልገናል። የሰው ልጅ ሲጋራ ማጨስ ሲጀምር፣ ሲጋራ አጫሾችን ካያችሁ፣ አጫሽ ተብሎ አይደንቲፋይ የሚደረገው የሰው ልጅ መጀመሪያ ሲያጨስ አንድ ሲጋራ ነው ያጨሰው፣ ከዛ ሁለት፣ ከዛ ሶስት፣ ከዛ በኋላ በቀን አንድ ፓኬት፣ ከዛ ሁለት ፓኬት። እሱ እኮ ጭስ ቤት ማለት ነው፣ እሱ እኮ የዳቦ ቤት ምድጃ ማለት ነው ምናምን እየተባለ አይደንቲፋይ እስኪደረግ ድረስ ሀቢቱ ወደ ወልፍ የሚቀየረው ልማድ እያካበተ ስለሚሄድ ነው እንጂ ማንም ሰው ከእናቱ ወድ አጫሹ ነው የሚወለድ። ማንም ሰው ከእናቱ ወድ ፊዚካሊ በቃ ስፖርተኛ ሆኖ የሚወለድ የለም። ስሩ ፕራክቲስ አዳምጡ፣ በልምምድ እና ፐርሲስተንስ በጽናት የውሳኔ ሰው በመሆን ማንኛውም ሰው ወደሚፈልገው ፎርም ራሱን መቀየር ይችላል። ናቹራል የሆነ ፊዚካል ሊሚቴሽን እስከሌለበት ድረስ ናቹራል የሆነ ተፈጥሯዊ የሆነ የሰውነት ጉዳት ወይም የአካል ጉዳት እስከሌለበት ድረስ አንድ ሰው አእምሮውንም ሰውነቱን ተጠቅሞ የሚፈልገውን ነገር ማድረግ ይችላል። በዚህ ምንም አትጠራጠሩ ጋይስ፣ ምንም ነገር አትጠራጠሩ። ዋናው ነገር ምን ያክል ኤክሳይትድ ሁኜ እንዴት ነው ወደዛ ወደምፈልገው ነገር መሄድ የምችለው ብላችሁ መነሳት መቻል ነው። መቼ? አሁን። በቀደም ሮሚስ ነግራችሁ ነበረ። አሁን ዶክተር ሮማን በቀደም ያወራቻችሁ ነበር። ይሄ አሁን ነው ጊዜው፣ ነገ ከነገ ወዲያ ምናምን አይደለም። አሁን ዛሬ፣ አሁን ነው ሁሉም ነገር። አሁን ነው ታውቃላችሁ። ትላንት ዛሬ ነገ የሚባለው ነገር በሙሉ ኮንቲኒስ የሆነ አሁን ነው። ኮንቲኒስ የሆነ ቀጣይነት ያለው አሁን ነው። አሁን እያወራችሁ ነው አይደል? አሁን ቀጠለ፣ አሁን ይቀጥላል እያለን የሚሄደው ማለት አሁን የሚለውን ነገር ባልኩ ቁጥር አሁን ነው። ምንም ሌላ የተለየ ኮምፕሊኬትድ የሆነ ፊዚክስ አይደለም። ይህንን ማሰብ ያስፈልጋል። ታንክ ዩ። እና ደግሞ ዋናው ነገር ማለት በህይወታችሁ አንድ መማር ያለባችሁ ነገር ፕሊዝ፣ በህይወታችሁ አንድ መማር ያለባችሁ እኔ በህይወቴ በጣም በጣም የሚጠቅምህ ነገር ምንድን ነው? በጣም ታንክ ዩ ያሬድ። የሚጠቅምህ ነገር ምንድን ነው ብትሉ ፔሽንስ እና ፐርሲስተንስ ለምታደርጉት ለእያንዳንዱ ነገር ማለት ነው። ትዕግስትና ጽናት ይኖራችሁ። ዶን ጌቭ አፕ ፕሊስ፣ ዶን ጌቭ አፕ። በምንም ነገር ጌቭ አፕ አታርጉ። መጀመሪያ መሞከር አለባችሁ። መጀመሪያ
መሞከር አለባችሁ። መጀመሪያ ዲግ ማድረግ አለባችሁ። መጀመሪያ መቆፈር አለባችሁ። እንደ አሪው ዳርቢ 3 ጫማ ሲቀራችሁ መመለስ የለባችሁ። ጠይቁ። ማስተር ማይንድ ግሩፕ አሉ በየቦታው። ጠይቁ። ማን ነው ማስተር ማይንድ ግሩፕ ያለው? በምትፈልጉት ሰብጀክት ኤሪያ ላይ ማን ነው ማስተር ማይንድ ግሩፕ ያለው? ወይም የጠቢባን ግሩፕ፣ የጠቢባን ስብስብ አለ በየቦታው። ለእኛ የሚታየን ዝቃጭ የሆነ አስተሳሰብ ይዘው የሚንቀሳቀሱ አሞራ ቁራ አሞራ የሆነ አስተሳሰብ ያላቸው ሰዎች ብቻ ስለሆኑ። ለምን የሚጮኸው ቁራ ነው። እርግብ ስትጮህ ሰምታችሁ ታውቃላችሁ? እርግብ ስትጮህ ሰምታችሁ ታውቃላችሁ ወይ? በጣም ላውድል የሚጮኸው ማን ነው? ቁራው ነው። ቁራውን ከመከተል እርግቧን መከተል የተሻለ። ይህንን በጣም ሲሪየስሊ ማሰብ ያለባችሁ መረዳት ያለባችሁ ነገር ነው። ቁራውን ማዳመጥ ጉዳት እንጂ ትርፍ የለው። በቃ እንደ ቁራው ስንጮህ ነው የምንውለው። ኢቨን አፋችን አውጡ ባይጮህ እንኳን ጆሯችን ውስጥ ያቃጭላል። ማታ ስንተኛ የምንጮህ እሱ ነው። ጠዋት ስንነሳ የመጀመሪያ ቸክ የምናደርገው ቁራውን ነው። ከዛ ምን ለመሆን? ለማልቀስ። ከዛ ምን ለመሆን? ለመንጫጫት። ከዛ ምን ለመሆን? ስራ ሳይሰሩ ለመዋል። ከዛ ምን ለመሆን? ለማዘን። ስንቶቻችሁ ናችሁ በቃ በድንጋጤ በኢሞሽን ገደል ሊያስገባችሁ የሚችል ንግግር ተናግራችሁ ሪግሬስ ስታደርጉ የምትሉት? ባልተጨበጠ ኢንፎርሜሽን ታንክ ፊፊ፣ ባልተጨበጠ ኢንፎርሜሽን በሌለ ነገር ላይ ማለት ነው። እና ቢ ፔሽንት ኤንድ ፐርሲስተንት፣ ትዕግስተኛና ጽናት ያላችሁ ሰዎች ሁኑ። አትደንግጡ፣ አትበርግጉ። ስለተጮኸ፣ ስለተንጫጫ፣ ስላለቀሰ አንዱ መጥቶ የማይረባና ላይ ስለሰጠ ምናምን መጮህ አያስፈልግም፣ መደንቀጥ አያስፈልግም። እናንተ ራሱን የቻለ ብቁ የሆነ ፋኩልቲ ያላችሁ ያንን ነገር አናላይዝ ለማድረግ። ኤክስፐርት መሆን አይጠበቅባችሁም የፖለቲካ ጋርቤጅ ለማወቅና ለመረዳት ማለት ነው። ጀስት ቲንክ አባውት ኢት ሲሪየስሊ። ምን ያክል ነው ሰብኮንሽስ ማይንዳችሁን በየቀኑ እኮ የምትበድሉት እኮ ጋይስ። ያንን መረዳት ስትችሉ ሲምፕል ነው ላይፍ። ሲምፕል ስላችሁ ግን ቻሌንጅ የለውም እያልኳችሁ አይደል። ብርሃኑን ማየት ስለምትችሉ የብርሃናማው ሳይድ ነው በጣም ጥሩ። ጨለማውን የሚገፈው ሻማው ነው፣ ብርሃኑ ነው። አምፖሉ ሲበራ ነው ሻማው የሚገፈፈው እንጂ አምፖሉ ሳይኖር ባዶ ቤት መብራቱን አጠፋፍታችሁ ምናምን በጨለማ ዝም ብላችሁ መሐረሜን ያያችሁ የምትጫወቱ ከሆነ ለእናንተ አተርፉ፣ ለራሳችሁ፣ ለልጆቻችሁ አተርፉ፣ ለሚስት ለባላችሁ አተርፉ፣ ለጎረቤት ለዘመድ ለምናምን አተርፉ። ስለዚህ ቢ ፔሽንት ቢ ፐርሲስተንት፣ ታጋሽና ጽኑ ሁኑ። ፍሬው በጣም የሚጣፍጣችሁ እንደ እርግቧ ኳየት የሆነ ጉድ ሜሴንጀር መሆን ትችላላችሁ። እንደ ቁራ እስቲ ዝም ብላችሁ የእኛን ቁራዎች አስቧቸው። ሁሌ ሞነስተር ምላችሁን ወይም የእኛን ጭራቅ ምላችሁን ማለት ነው አስቧቸው እስቲ በህይወታቸው ማለት ነው። ጠዋት ሲነሱ ከምኝታቸው ምን እያሰቡ እንደሚሉ ታውቃላችሁ? ዛሬ ማንን ነው አእምሮ ትዊስት ሳደርግ ሙሉ ብሎ ነው የሚወጡት። አይስወር ቱጋድ ሌላ ነገር ብሎ አይደለም። አንድም ፖዘቲቭ ነገር በህይወታቸው ጠብ እንዲል አይፈልጉም። ለምን? ኦልሬዲ በዛ ተጠምቀዋል። ሰውነታቸው በዛ ዘይት ተቀብቷል። ከዛ ነገር ለመጽዳት ጊዜ ይፈጃል። እስኪመለሱ ድረስ በዛው ባሉበት ይጩሁ፣ በዛው ባሉበት ይጩሁ። ጥንባንሳ ጥንባንሳ ነው። ሌላ ምንም ልታደርጉት አትችሉም። ከኤግል ጋር ልታገናኙት አትችሉም። የሞተ እንስሳ ሲበላ ነው የሚሉ። ይሄ በጣም በጣም ኪውሪየስ ሆናችሁ በጣም ተጠንቃችሁ መረዳት ያለባችሁ ነገር ቢኖር አእምሯችሁ ምን ያክል ረቂቅ ወደኋላ ላይ ይመጣበታሉ፣ ምን ያክል ረቂቅ የሆነ የሰውነታችሁ ክፍል እንደሆነ ስትረዱ ነው። ፎርጌት ሌላውን፣ ይሄ አሜዝ የሚያደርጋችሁን በምድር ላይ ያለው ሌላውን ነገር ተውት። ስለ አእምሮ መረዳት ስንጀምር፣ ስለ አእምሯችን መረዳት ስንጀምር ማለት ምን ያክል በጣም አንዳንዴ ስታስቡት እንባችሁ ሁሉ ሊመጣ ይችላል። ስታስቡት ምን ያክል እጹብ ድንቅ የሆነ ፍጡር እንደሆነ ግን ምን ያክል ትቢያ ላይ ስናራግፈው ትቢያ ላይ ስንፈጠፍጠው እንደምንል ማንነታችን ዝም ብላችሁ ራሳችሁን መታዘብ ትችላላችሁ። ተውት፣ ሌላውም ተውት። ስለ ራሳችሁ ነው መነግራችሁ። እያንዳንዳችን ራሳችን በየቦታው ላይ ስንፈጠፍጠው ነው ምንለው። ስናዝን፣ ስናለቅስ፣ ስንንኳጠጥ፣ ስንርመጠመጥ ነው ምንለው። ዋይ? ለማን ብለን? ለማን ብላችሁ ለማን ብለን? ይሄ ክሪቲካል ነገር ነው።
የመጨረሻ ቻፕተር ስለሆነ ዛሬ በደንብ አድርጌ ነው በዚህ ጉዳይ የመጨረሻው ቻፕተር ስለሆነ በጣም ሲሪየስ ነው የምናገረው ዛሬ ማለት ነው። እንግዲህ ቻላር እንዳትሳቀቁ አደራችሁ። ይህ ሰው የዛሬ ጮህብን እንዳትሉኝ እና ቅድምም ብያለው የአእምሯችን የሚያገኘው አነቃቂ ነገር ፖዘቲቭም ኔጌቲቭም ወይም አሉታዊ ወይ አዎንታዊ መሆን ይችላል። ስለዚህ መምረጥ ያለባችሁ አዎንታዊውን። አሉታዊውን የምትመርጡ ከሆነ ምን እንደሚመጣ ያው ግልጽ ነው። አራት ሶርሶች በቀደም ትላንትና ቻፕተር 11 ላይ የጠቀስኳቸው አራት ሶርሶች አሉ። የሰብኮንሽስ ማይንዳችን ኬተር ስናደርግ ወይም ስንንከባከብ ኢነርጂ ማነው ሶርስ የምናገኝበት አራት አለ። ኢንቴሊጀንስ፣ ኢንፋይናይት ኢንቴሊጀንስ፣ የእኛ ሰብኮንሽስ ማይንድ ስቶሬጅ፣ የሌሎች ሰዎች አእምሮ እንዲሁም ደግሞ የሌሎች ሰዎች ሰብኮንሽስ ማይንድ። እነዚህ ነገሮች አስታውሱ፣ ይጠቅሟቸዋል። ይሄ ከሰዎች የምንወስዳቸው ነገሮች ሰብኮንሽስ ማይንዳችን አፌክት ከሚያደርጉት ነገሮች ሰብኮንሽስ ማይንድ የምንለው ነገር ያው በእንግሊዝኛ ብለው ይሻላል ብዬ ነው። በአማርኛ ማለት ይችላሉ፣ ችግር የለውም። ድብቁ አእምሮ ወይም እጹብ ድንቅ የሆነው አእምሮ ልበላችሁ፣ እንደ እጹብ ድንቅ የሆነው በጣም ኢሞሽናል ነው፣ በጣም ሴንሲቲቭ ነው፣ በጣም ቮልነረብል ነው። ግን ደግሞ ህይወትን በጣም እጹብ ድንቅ የሚያደርገው ሰብኮንሽስ ማይንዳችን ነው። ለምን? ያሰብነውን ነገር የሰማውን ነገር ተቀብሎ ወስዶ የሚተገብረው። ሁሌ ጆሮ ይጠባል፣ ሁሌ ጆሮ ይጠባል፣ በደንብ ነው የሚያዳምጠው። እኔ አንዳንዴ ልጆችን ስቆጣ ደነግጣለሁ። ለምን? ሰብኮንሽስ ማይንዳቸው ላይ ምን ተቆጥቼ ተናድጄ የተናገርኳቸው ነገር ካለ ያ ነገር አእምሯቸው ላይ ተቀርጾ ያን ነገር እንደሆኑ እንዲያስቡ ስለማልፈልግ። መኪና ላይ ሁሌ ኮንቨርሴሽን እናደርጋለንና ካለን ኮንቨርሴሽን አንዱና ዋናው ኮንቨርሴሽን ሁሌ ምንድነው? በምንም ከማንም እንደማያንሱ ነው የምነግራቸው ልጆች። ኔቨር ማለት ነው ለማንም ሰው ለማንም አይ ስወር ቱ ጋድ ለማንም ሰው እጅ እንዲሰጡ አልፈልግም። ኖ ይሄ ከኮምፒቴሽን ጋር አይደለም። ከማንም አይበልጡም፣ ከማንም አያንሱም። ዩኒክ ናቸው፣ የራሳቸው የሆነ ራሳቸው። ኢቨን ልጆቼ ሁሉም የተለያየ ካራክተር ይኖራቸው ይሆናል። ዳስ ግድ ዳስ ቢዩቲፉል። ለምን? ሰብኮንሽስ ማይንዳቸው የሚቀበለው ነገር ነው ትልቁ ነገር፣ ተቀብሎ ወደ ተግባር የሚወስደው። አንድን ሰው አንተ ማትረባ ካልከው፣ አንድን ሰው ይሆን ከአንተ ምናጢዳ፣ አንተ እንዲህ ቆሻሻ፣ አንተ እንዲህ በዘር ምናምን ሰውን አውርዶ እንደዚህ ብላ ከሞ ምንድን ነው የሚፈጥረው? ያን ሰው ሁን እያልክ እየገፋው ያልሆነውን ነገር የሌለውን ነገር ሁን እያልከው እንዲሆን እየፈለግክ ነው። ግን ያን የምታደርገው ከውስጥ የራስህን ችግር ነው የምትናገረው፣ ሪፍሌክት የምታደርገው ያንን ነገር ተቀብሎ እውነት ነው ብሎ የሚያምነው ሰው የራሱ ችግር ነው። ያንተ የተሳዳቢ የተናጋሪው ችግር አይደለም። ለዛም ነው ሰው መጥቶ አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ በዚህ ውጭ በዚህ ረጂ ምናምን ሲላችሁ ስቃችሁ መሄድ ያለባችሁ። ሰምታይምስ የእኔ ቲክታክ ቪዲዮ ላይ ምናምን ኮሜንት ላይ ልታረቡ ትችላላችሁ፣ ነገቲቭ ነገር አይዶን ስፖንድ ለእንደዚህ አይነት። ምክንያቱም መጀመሪያ የሚያሳዝኑኝ እንትናቸውን የሚያሳዝን ኢነርጂያቸው፣ እስቃለሁ በጣም አይስዌር፣ የቀለድኩ ይመስላችሁ ይችላል፣ በጣም ምስቀው። ለምን ደግሞ ያስቀ ይመስላችሁ? መጀመሪያ አስበው። ኢቭን ኤዲት ሁሉ ያደርጉታል፣ ዲሊት አድርገው እንደገና የሚጽፉ አውቃለሁ። ያስቡታል፣ በቃ እንደዚህ ብለውስ እንዴት አድርጌ ነው ይህን ሰው እያፌክት የማደርገው? እንዴት አድርጌ ነው ከኔ ሌብል አውርጄ እኔ ባለሁበት ሌብል እንድንከባለል ማድረገው? መልሶልኝ እንዴት ነው ፌመስም ሆነው? እንዴት ነው እንግዲህ ተመልከቱ ምን ያክል ኢነርጂ እንደሚያወጡ። ይሄ ሲንተቲክ የሆነ ኢማጂኔሽናቸውን ብቻ የሚጠቀሙ ሰዎች የሚያደርጉት። ወደ ክሬቲቭ የሚሄዱ ሰዎች ዶንት ኬር አባውት ለሞተ አሳ። አሳ ሞተ ሞተ ነው። ከውሃ ታወጡታላችሁ፣ ተመልሶ ብታስገቡት ሞተ ነው። ምንም ነገር የምታደርጉት ነገር አይደለም። አሳ ሞተ ሞተ ነው፣ አለቀ። ሲት ሰባሰብ መልካም እሳቤ፣ ያን መልካም እሳቤ በተለያየ ነገር፣ በእምነት በፍቅር በተለያየ ነገር በፐርሲስት በማድረግ እነዚህ ነገሮች እንግዲህ ገበሬው ከዘራ በኋላ ማዳበሪያ፣ አረም ምናምን የምንላቸው ነገሮች ናቸው። እነዚህ ነገሮች በሙሉ ዙሪያውን ተከበው ያሰብከው ሀሳብ እያደገ እየጎለበተ አት ሰም ፖይንት ከወሰንሽ በኋላ ወደ ምን ይቀየራል? ወደ ፊዚካል ኤግዚስተንስ ይመጣል።
ይህንን ልብስ መጀመሪያ ዲዛይን ያደረገው ሰው ቁልፍ እዚህ ጋር መኖር አለበት ብሎ አሰበ። ዋይ ቢኮዝ ሙቀት ሲሆን የለበሰው ሰው ይህንን ከፍቶ እንዲለብሰው። ኢማጂን የሰው ልጅ ክሬቲቭ ኢማጂኔሽን ማለት ነው። ኢንፋይናይት ከሆነ ኖሌጅ ታፕ ሲያደርግ ኢንፋይናይት ከሆነ ኖሌጅ ይልቅ ክሬቲቭ የሆነውን ኢማጂኔሽን ትቶ ሴንቴቲኩ ላይ የሚያስብ ደግሞ ምንድን ነው? ሲርመጠምጥ ነው የሚውለው፣ ሲርመጠምጥ ነው የሚያድረው። እርሚጦ ነገር ነው የሚሆነው። ተግባባን አይደል? ስለዚህ እሳቢያችን በሙሉ ሰብኮንሽስ ማይንዳችን ላይ የምንዘራውን ነገር መለየት ማወቅ መቻል አለብን። መጨረሻ ላይ ዘሩ ተዘርቶ ወደ ውጤት የሚመጣው እኛ ስንንከባከበው ብቻ ነው። ይህን ታሳቢ ማድረግ ጥሩ። ኢሞሽን እና ፊሊንግ ኢሞሽንስ ኦር ፊሊንግስ እርሚጦ ምግብ ነው። ባይዘ ወደ ላይ ነገር እንዳትወስዱት። የሆነ ከነደደ እሳት ስር ከረመጥ ስር የሚበላ ከአሁን በፊት ነግሬያቸዋለሁ፣ ዳቦ ቂጣ ነው። ግን ጀስት እርሚጦ ማለት ዝም ብሎ የሚንገበገብ አይነት ነገር አድርጋቸው እንድታስቡ ስለፈለግ ምንም ሪዛልቱን ሳይረዳ ሀሳብ ቢስ ሲሆን ብኩን ሀሳብ የሆነ ሰው ለማለት ነው። ኤኒዌይስ አማርኛው እንግዲህ መተንተን እንችላለን። ኢሞሽንስ ኦር ፊሊንግስ ሩልስ ማጆሪቲ ኦፍ ፒፕል ይላል። እውነቱ ነው፣ አብዛኞቻችን ማለት ነው። ወደዚህ ወደ ሶሻል ሚዲያው ስፌር እንምጣና ስንቶቻችንን ኢሞሽናችን ያለንን ኢሞሽን ማለት ነው፣ አንዴ ወደዚህ አንዴ ወደዚህ፣ ከዛ ደግሞ በዚህ ሂድ በዚህ ተከተል፣ ዛሬ እንዲህ ነው መሆን ያለብህ፣ ዛሬ በዚህ ትመናደድ አለብህ፣ ዛሬ መጮህ አለብህ፣ ፕሮፋይል ፒክቸርን እዚህ ጋር ቀይር፣ እንደዚህ ሆን ምናምን፣ ውጣ ውረድ ስንባል ምንሆነ ስንቶቻችንን ያንን ተከተልን ስንርመጠመጥ ምንሆነ ስንቶቻችንን። ለምን ሰብኮንሽስ ማይንዳችን እጹብ ድንቅ የሆነውን አእምሯችን ጋርድ ማድረግ መከላከል ስላልቻል የስ ዥዋዥዌ ስንጫወት ምንሆነ በህይወታችን ማለት ነው። ያ ሰዓት እኮ ገንዘብ ነው፣ ገንዘብ ነው። ያ የምናጠፋው ሰዓት ገንዘብ ነው። ያ የምናጠፋው ሰዓት እኮ የአእምሯችን ሴል ይገድላል። የአእምሮ ሴል ይሞታል። ታውቃላችሁ አይደል? ያው እየቆየ ሪጀነሬሽኑ በጣም ደካማ ይሆናል እንጂ ስቲል ሪጀነሬት ያደርጋል። ግን የአእምሯችን ሴል፣ የአእምሯችን ህዋሳት ይሞታሉ። የነርቨስ ሲስተማችን ህዋሳት ይሞታሉ። የሚሞቱት ደግሞ የተርመጠመጠ ሀሳብ ይዘን ስንመጣ ቀኑን ሙሉ የሚረብሸን ዲስተርብ የሚያደርገን የሚያናድደን የሚያንገበግበን ነገር ላይ ስንውል፣ የማይሆኑ በቆሻሻ ሀሳብ የተሞሉ ሰዎችን ስንከተል ስንውል፣ የነሱ አድናቂ የነሱ ላይክ ሰጪ የነሱ ጊፍት ሰጪ የነሱ ተከታይ ስንሆን፣ ለፍተህ ጥረህ ግረህ ለጓደኛ ሻይ ቡና መግዛት ሳትችል፣ ለጓደኛ የሆነ ነገር ማድረግ ሳትችል፣ የታመመ ቤተሰብህን መጠየቅ ሳትችል፣ ቆሻሻ ለሚመግብህ ሰው ገንዘብ ስትሰጭ ትውያለሽ። ለምን? ያለብሽን የራስህን ጋፕ ወይም ቮይድ መድፈን የምትችለው በእንደዛ ነው። ትልቅ ነገር ደስ የሚል ስሜት ይሰማሻል። አድናቆት ስለምታገኝ ከእንደዛ ቆሸሽ ካለ አስተሳሰብ አምጥቶ ከሚደፋብሽ ሰው ዛሬ ልክልካችሁ ነው ነገራችሁ። ሲሪየስሊ ማለት ነው ለአገ ዛሬ ምን አድርገን ነው ምናምን እንዳትሉ፣ ሲሪየስሊ ነው የምነግራችሁ። ፕሊስ ጋይስ፣ አእምሯችሁ እጹብ ድንቅ ነው። ደግሟል፣ አእምሯችሁ እጹብ ድንቅ ነው። አእምሯችን እጹብ ድንቅ ነው። በቃ ምንም ነገር በምንም ነገር ልትገልጹት እራሱ አትችሉ። ፈጣሪያችሁን የምታመልኩበት ወይም ፈጣሪያችሁን ተቀብላችሁ ብዙ መንገድ አለ፣ ሌላ ቶፒክ ውስጥ እንዳንገባ እንጂ አእምሯችሁ ፈጣሪያችሁን የሚያስብበት፣ አእምሯችሁ ፍቅርን የምታስቡበት፣ አእምሯችሁ ጥላቻን የምታስቡበት፣ አእምሯችሁ ኤቭሪቲንግ ሁሉን ነገር በዚህ ምድር ላይ ተውት ብላችሁ የምታስቡትን ነገር በሙሉ የሚቀበለው የሚያወጣው የሚያወርደው አእምሯችሁ ነው። እሱን መንከባከብ ሳትችሉ ቤተሰብ ልትንከባከቡ ልትጠብቁ፣ ጓደኛ ልትንከባከቡ ልትጠብቁ፣ አገር ከዛ አልፋችሁ ብሔሬ ምናምን ምናምን እያላችሁ አስሩን ስትዘባረቁ ለምትውሉ ማለት ነው። መጀመሪያ እስቲ ራሳችሁን ቴኬር አድርጉ። ለምትወዱት ማህበረሰብ መዋል ከፈለጋችሁ ራሳችሁን ቴኬር አድርጉ። መጀመሪያ አእምሯችሁን ተንከባከቡ። ከማንም ጋር ስትላፉ አትዋሉ። በማይረባ ጉንጭ አልፋ በሆነ ወሬ፣ የደከመ አስተሳሰብ ያላቸው ሰዎች ብቻ በሚያራምዱት ወሬ
አቅም የሌለው ማንበብ የማይችል ሰዎች ጋር ጥሩ ኮንቨርሴሽን ማድረግ የማይችል ሰው ወደ ምንድነው ሪዞርት የሚያደርገው? ወደ ስድብ፣ ወደ ርካሽ ተግባር፣ ወደማይሆን ነገር ይገባል። ለምን? ምንም ከካቢኔቱ ምንም ነገር ማውጣት አይችልም። ካቢኔቱ የተሞላ ቆሻሻ ነገር ነው። ማውጣት የሚችለው ሰው ያለውን ነው የሚያሳዩ። ባይዘው ሰው ያለውን የሌለውን ነገር ሊያሳይ አይችልም። ሰው ያለውን ነው የሚያሳየው፣ የሌለውን ነገር ሊያሳይ አይችልም። ምንም ነገር ከሌለው ደግሞ ቅድም እንዳልኳቸው ነገቲቭ ነገሮች አሉ። ፍርሃት፣ ስድብ፣ ጥርጣሬ፣ ቅናት፣ ዝም ብሎ በባዶ ሜዳ ብድግ ብሎ በአንድ ህዝብ የሚቀናል፣ በአንደኛው ጎረቤቱ የሚቀናል፣ በጓደኛው የሚቀናል፣ በቀል የሚያምረዋል። ዝም ብሎ በሌለበት ምንም ነገሩ ባልተነካበት በቀል የሚያምረው ሰው። እነዛ ሰዎች ምግባቸው ኤነርጂያቸው ማን እንደሆን ታውቃላችሁ? እኛው ራሳችን እኛው ባይዘኛው ነን። ማንም አይደለም። ቆመን እያጨበጨበ በለው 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 ቀጥል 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 ተጠራርተን በያለንበት። እኔ እንደዚህ አይነት ሰዎች እንዴት መሰላቸው አቮይድ ማድረግ? መጀመሪያ ቁጭ ብዬ የማይበት ጊዜ የለኝም። አንድ ሁለተኛ ኢቨን ጀስት ኖቲስ አደርጋቸዋለሁ። በቀላሉ እንዲህ በቀላሉ አውቃቸዋለሁ። ማን ምን አይነት አስተሳሰብ እንዳለው ሰው አውቃለሁ በደንብ። ገና አፉን መክፈት ሲጀምር ነው የማውቀው። ኤግዛክትሊ ከዛ ቦታ የለውም። ለምን መሰላችሁ? በጣም ለራሴ ክብር አለ። በጣም ራሴን በጣም የምወደው አእምሮዬን በተለይ በጣም የምንከባከብ አእምሮ ውስጥ የሚገባ ነገር ሁሌም በር ላይ ጋርዱን ኔ ጭፈራ ቤት ከአሁን በፊት ነግሬያቸዋለሁ። ጭፈራ ቤት ስትገቡ እኮ ሱፍ ነው ለብሳችሁ መምጣት ተብሎ የሚባልበት ቤት ማለት ነው። አዲስ አበባ ነው ያሉ ቤቶች ታውቃላችሁ። በቢች የምትሄድበት ሲሊፐር ዳስና ቁምጣ ለብሰ ብትሄድ የሚያስገባ የለም። ስለዚህ ለምድረ ሲሊፐርና ቁምጣ የለበሰ ሰው የምታስገቡት አእምሯችሁ ውስጥ? አእምሯችሁ ውስጥ ሱፍ ነው ያለው ነው መግባት ያለበት። ቢዝነስ ፐርሰን፣ ኢንቴሊጀንት የሆነ ፐርሰን፣ ለእናንተ በጣም ጥሩ ሳቲስፋክሽን የሚሰጣችሁ ስታስቡት ራሱ ደስ የሚላችሁ የሚገርም ኢነርጂ የሚሰጣችሁ። ትላንት ስናወራ የነበረው ኢነርጂ አስታወሳችኋል? ያንን ኢነርጂ ትራንስሚውቴት የሚያደርግ ሰው ወደ እናንተ ቀይሮ ወደ መልካም ነገር ቀይሮ አምጥቶ የሚሰጣችሁ ሰው። ስለዛ ሰው ስታስቡ፣ ዝም ብላችሁ ስታስቡ፣ ስሙ ሲጠራ ወይም ያ ሰው ስታስቡት በራሱ የመጨረሻ ሰላም የሚሰጣችሁ ሰው መሆናል። የሆነ አእምሯችሁ ውስጥ የሆነ ሴል ሪጀነሬት ሲያደርግ ሊሰማችሁ ይገባል እንጂ ስለዛ ሰው ስታስቡ ወይ ይሄ ሰው ወይ ያ ሰው ምናምን የሚል ነገር ከመጣ ችግር አለ ማለት ነው። ኤኒዌይስ ቅድም እንዳልኳችሁ ቶት ኢምፐልስስ ሚክስድ ዊዝ ኢሞሽን ማለት የምናስባቸው ሀሳቦች ከኢሞሽን ከስሜት መሰረት ሲሆኑ ሁሌም ጎጂ ናቸው። ስለዚህ ሁሌም ቢሆን ጥንቃቄ ማድረግ ይጠበቅብናል። ብዙ ስለ ኢሞሽን ደግሞ ፖዚቲቭ እና ኔጋቲቭ ኢሞሽን አለ። ኔጋቲቭ ኢሞሽንስ ኢዝሊ ኢንጀክትድ ኢንቱ ሰብኮንሽስ ማይንድ ቮለንተሪሊ ጀስት ኢዝሊ ኢዝሊ አሁን እኔ ቁጭ አድርጌ ለሁለት ሰዓት በሰድባችሁ ማለት ነው፣ ነገ አንደኛ ጥሩ እንቅልፍ አተኝ አንደኛ ማለት ነው። ሌላ ሰው አንተች እየተሰዳደ የምታዳምጡ ጥሩ እንቅልፍ አተኝ ይህ ሰው ልጅ እንዴት እንደዚህ ምናምን እያላችሁ በቃ በጣም ነው ራሳችሁ የሚረብሻችሁ። በጣም ከእምነት አንጻር ተወስዶታላችሁ፣ ከባህል አንጻር ተወስዶታላችሁ። አሁን በየቦታው ታያላችሁ፣ ላይክ ዝም ብለው የመጨረሻ አፋቸውን ሲከፍቱ የሚሉ ሰዎች አሉ። ሴትም ወንድም ማለት ነው አንዳንዴ ሀው እንዴት ነው የሰው ልጅ በዚህ ላይ ብሎ ወርዶ የሚያወራው ልትሉት የምትችሉ ነገር ያጋጥማቸዋል። እንደዚህ አይነት ነገር ስታዩ ማለት ነው ማድረግ ያለባችሁ ነገር ነገራችሁ፣ ጀስት ኢግኖር ዳት በቃ አልሰማችሁ ስቃችሁ ምናምን እኔ ምንድን ብለው ብዬ ሄደው ጅሎች ብዬ ትቻቸው ነው ሄደው። ዓለም ሌላ ቦታ ነው ያለው። እነሱ ግን ፋንድያና አመድ የበዛበት ቦታ ላይ እንደ አህያ ሲራገጡ ነው የሚሉት። ትርፋቸውም ፋንድያ ነው፣ ትርፋቸውም አመድ ነው፣ ሌላ ነገር አለ። ምንድን ነው የሚያተርፉት? ወርቅ አታገኙ ከእንደዚህ አይነት ሰዎች፣ አልማዝ አታገኙ ከእንደዚህ አይነት ሰዎች። የቤት ፕላን ምናምን ይሄ ማነው ዲዛይን የሚገርም ዲዛይን ምናምን አታገኙ። ምንድን ነው የምታገኙት ከእንደዚህ አይነት ሰዎች? ምንም ትርፍ የለውም። ጀስት ኩበት ፋንድያ ነው የምታገኙት። ሲሪየስሊ አይም ሲሪየስ። ዛሬ ነግሬያቸዋለሁ፣ በኋላ ለአከ ዛሬ ተቆጣ እንዳትሉ ብያቸዋለሁ። ከነዛ ሰዎች ምንም የሚጠቅም ነገር አታገኙ። አእምሮ ሴላችሁን የአእምሯችሁን ህዋሳት ትገላላችሁ። የነርቭ ህዋሳታችሁን ነው የምትገሉት።
በቃ ሌላ ነገር ምንም የምታተርፉት ነገር የለም። አይ እንደው አንዳንድ እኮ ያስቸግራል እንዳትሉኝ አደራ። አያስቸግርም። ከተቀመጥክበት ተነስተ ከተቀመጥሽበት ተነስተሽ መሄድ ያስቸግራል እንዴ? አያስቸግርም። ማኔጅት አስተዳደር ነው ወሳኝ። የአስተዳዳሪው የከንቲባው የካፒቴኑ ችግር ነው እንጂ ሌላ አይደለም። ካፒቴኑ እዚህ ውስጥ ነው ያለው፣ ሌላ ቦታ አይደለም። ዛሬ ነጭ ነጭ ነው። ትክክል ነው። እና ፖዘቲቭ ኢሞሽን ኒድስ አውቶ ሰጀሽን። ፖዘቲቭ ደግሞ ፖዘቲቭ ኢሞሽንን ወደ ሰብኮንሽስ ማይንዳችን ደሊቨር ለማድረግ ወደ እጹብ ድንቅ ወደሆነ አእምሯችን አወንታዊ የሆነ ስሜትን ደሊቨር ለማድረግ ወይም ለማቅረብ ለማቀበል ግን አውቶ ሰጀሽን ይፈልጋል። ለአሉታዊው ግን ጀስት ቮለንቴር ነው፣ ዝም ብሎ ዘው ብሎ ነው የሚገቡ። ደስ የሚለው ፓርት ደግሞ መሰላችሁ፣ ሁለቱ አንድ ላይ መሄድ አይችሉም፣ አንድ ላይ መቀመጥ አይችሉም። አእምሮ ውስጥ አንዱ ዶሚኔት ማድረጉ አይቀርም። ኢኳል የሚባል ነገር የለም። አሉታዊ እዚህ ጋር ፖዘቲቭ እዚህ ጋር ማነው አዎንታዊ እዚህ ጋር አድርጎ እንዲህ ጎን ለጎን ማስኬድ የለም። ምንድነው አንዱ ዶሚኔት ማድረግ አለበት። አሁን የኔ አይዲያ የዚህ መጽሐፍም ያለው የተቀመጠው ነገር ከእናንተ ላይ እንዲሰርጽ የምፈልገው ነገር በደንብ አጽንኦት ሰጥታችሁ እንድትሰሩበት የምፈልገው ነገር ምንድነው መሰላችሁ? አዎንታዊ የሆነው እሳቤ ዶሚኔት ማድረግ አለበት። በምን መንገድ? አውቶ ሰጀሽን ቻፕተር ፎር ሪመምበር፣ ቻፕተር ፎር አውቶ ሰጀሽን ወይም ሰልፍ ቶክ፣ ከራስ ጋር ማውራት፣ ከራስ ጋር መነጋገር፣ ቪዥዋላይዜሽን እና ኦብዘርቬሽን፣ ኦብዘርቭ የምናደርገው ነገር፣ የምናየው ነገር፣ የምንገነዘበው ነገር፣ የምናስተውለው ነገር፣ የምንናገረው ነገር፣ በዙሪያችን ያለውን ዙሪያ ገባችን አይተን ከራሳችን ጋር የምናገናኝበት መንገድ በጣም ወሳኝ ነው። እሱ ምን አዎንታዊ የሆነ ስሜትን ወደ ውስጥ ለማስገባት አእምሯችን ውስጥ ዶሚኔት እንዲያደርግ እኔም እንዳደረኩ ንገራችሁ። አልኬሚስትን ካነበብኩ በኋላ ስራ ቦታ በጣም ይደብረኝ ነበር። ከአሁን በፊት ነግራቸዋል። በጣም የሚያስጠላኝ ነበረው። አለቃይን ሁሉ በቃ የሆነ ጊዜ በቃ ብመታው፣ ብደበድበው፣ በቀጠቀጠው፣ በገለው ሁሉ ደስ ይለኝ ነበር። የቅርብ አለቃይ በጣም በቃ በጣም ኢሞሽናሊ በጣም ነው አቢዩዝ የሚያደርግ። በኋላ ላይ ሲገባኝ እነሱን እኔ ንቄ መተው ከቻልኩ ኮምፕሌትሊ ማለት ነው፣ እነሱን ንቄ ትቼ ወደ ራሴ ከተመለስኩና ወደ ውስጥ መግባት ከቻልኩ ከውስጥ ነው ፍሬ ያለው፣ ከውስጥ ነው ዘሩ ያለው፣ ከውስጥ ነው ሁሉም ነገር ያለው። ያንን ማድረግ ከቻልኩ ሲምፕሊ አቦይድ ማድረግ ይችላሉ። ከዛ እንደዛ ሲያደርግ ኢቨን በፊት ለፊት በቀላሉ እንኳን አለ ስራ የሆነ ነገር ሲኖር ይህን ስራ ኦኬ ሰርቼ ወስጄ ጠረጴዛው ላይ ቁጭ አድርጌ ልትወጥቼ ይላሉ። አለቀ። አይ ሰላም ናችሁ? ታረስ መናደድ የለ፣ መጨቃጨቅ የለ፣ ምን የለ። ለምን ወደ ውስጥ ነው የገባሁት። በፊት ሳይ የነበረው ውጭ ላይ ነው ትክ እያልኩ እሱ ወይ ከሱ ቀጥሎ ሌላ አለ። እኔ ፊልድ እንዳላገኝ፣ እኔ ኢንተርኔት እንዳልጠቀም፣ ማያረጉት ነገር የለም። በጣም መሽቁቅ የሆኑ ሰዎች ናቸው። ግን ፐርሲስተንስ ነበረኝ፣ ትጋቱ ነበረኝ፣ ጽናቱ ነበረኝ። የምፈልገው ነገር አለ። ያንን ነገር አችብ እስከማድረግ ድረስ እስከማሳካ ድረስ ምንም ነገር እንደማያቆምኝ ያውቃል። ምንም ነገር እንደማያቆምኝ። ከዛ በኋላ ያለውን ታሪክ ተውት። ምክንያቱም አንዳንዴ ቆም ብላችሁ ስታስቡት በጣም ስለሚያስቅና ስለሚገርም ማለት እና ምንድን ነው ማድረግ የነበረው? ቮካብለሪን ማስተካከል ጀመርኩ። አልችልም የሚባል ነገር የለም። ኖ አልችልም የሚባል ነገር የለም። አላውቅም እላለሁ። የማላውቀውን ነገር አላውቅም። አላውቅም ቦታ ስለሚሰጥ ሁሉን ነገር አውቃለሁ። ለምን ከአላውቅም የሚገርም ስፔስ ታገኛላችሁ ለማወቅ። አልችልም የሚባል ነገር አስወግዱ። ያስጠላኛል፣ ይደብረኛል፣ ይሄ ነገር አይመቸኝም እኮ ምናምን፣ እንደዚህ ዝም ብሎ ፍሪኩዌንት የሚበዙ ወርዶች አሉ አይደል? ምክንያቱም ራሴን በራሴ በአፌ እየወጋሁት እንደሆነ ገባኝ። በምላሴ ራሴን እየወጋሁት እንደሆነ ገባኝ። እስቲ ዝም ብላችሁ አስቡ። የሰው ልጅ ጤና ሁሌ ስለ ጤናው መልካም ጤና የሚያወራ ከሆነ፣ ሰላምን የሚያወራ ከሆነ፣ ደስታን የሚያወራ ከሆነ ተመልሶ የሚያገኘው ያንን ነው። ሌላ ነገር አለ? ሌላ ነገር አይደለም። እያንዳንዱ ነገር የምናስበው ነገር የምንናገር አስበን ወደ ቃላት ቀየርን የምንናገረው ነገር ተመልሶ ወደኛ ነው የሚመጣው። እና የቃላት አጠቃቀማችንና መዝገበ ቃላታችን ማስተካከል ያስፈልጋል። ሰርተን ወርድስ የማያስፈልጉ ቃላቶች አሉ። ከመዝገበ ቃላታችን አውጥተን ጥለን በአዲስ መዝገበ ቃላት መተካት ያለብን እዛ ላይ መስራት ያስፈልጋል። አውቶ ሰጀሽን የሚሰራው እዚህ ላይ ፖዘቲቭ የሆነ አዎንታዊ የሆነ እሳቤን ወይም አዎንታዊ የሆነ ስሜትን ወደ አእምሯችን አስገብተን ሰብኮንሽስ ማይንዳችን በምንፈልገው መንገድ
ወደ ኢተር ሄዶ ሪፍሌክት አርጎ ተመልሶ እንዲመጣ ከፈለግን ይሄንን አይዲያ ብንተከምጥሩ ነው። ብዙ አይነት ፖዚቲቭ እና ብዙ አይነት ኔጌቲቭ ኢሞሽንስ አሉ፣ ወይም አውንታዊ ስሜት እና አሉታዊ ስሜቶች አሉ። ከነዚህ ውስጥ 7 ተብሎ ሚስተር ናፖሊዮን ሂል መጽሐፉ ላይ ተቀሳቸው አሉ። ከፖዚቲቭ ጀምራሉ። የመጀመሪያው ዲዛይር ወይም ምኞት ነው። ይሄንን ጻፉት ባይ ዘ ወይ ጋይስ ሄል ታንክ ዩ። ይሄንን ጻፉት ይጠቅማችኋል፣ መጽሐፉን ማንበብ ያልቻላችሁ ማለት ነው። የመጀመሪያው ዲዛይር ወይም ምኞት ነው የመጀመሪያው። ከዛ ቀጥሎ ፌዝ ወይም እምነት ነው። ከዛ በመቀጠል ፍቅር ወይም ላቭ ነው። ከዛ በመቀጠል ሴክስ ወይም ወሲብ። ከዛ በመቀጠል ኢንቱዚያዝም ወይም ተነሳሽነት። ከዛ በመቀጠል ሮማንስ። ከፍቅር ጋር ተቀራራቢ ነው ግን ትንሽ ሮማንስ የተለያየ አስፔክት ስላለ። ከዛ በመቀጠል ተስፋ ወይም ሆፕ። እነዚህ ፖዘቲቭ ወይም አዎንታዊ የምንላቸው ኢሞሽን ናቸው። ይህንን ፖዘቲቭ ወይም አዎንታዊ የምንለው ኢሞሽን ወይም ስሜት ከፌዝ ማነው ከዲዛይር ጀምሮ ያሉትን እነዚህን ስሜቶች ወደ ድንቅ ወደሆነው እጹም ድንቅ ወደሆነው የአእምሯችን ክፍል የምናስገባቸው ከሆነ ስለ እውነት ነው መነገራቸው፣ የማታሳኩት ምንም ነገር የለም። ማታሳኩት ምንም ነገር የለም። ያሰባችሁትን ነገር ማሳካት ትችላላችሁ። ምክንያቱም እነዚህ ነገሮች አእምሯችሁ ውስጥ በደንብ ከጸረጹ፣ ስለ እነዚህ ነገሮች እነዚህን ያሏችሁን ኢነርጂዎች በደንብ አንደርስታንድ እንደምታደርጉ ከሆነ አሁን ቀጥሎ የምጠራቸው ነገቲቭ ነገሮች እየተወገዱ ይሄዳሉ፣ ቦታውን እየለቀቁ ይሄዳሉ። ሚንስ ምንድን ያልኳችሁ ቅድም ሰብኮንሽስ ማይንድ ሁሌ አክት የሚያደርገው ዶሚኔት በሚያደርገው ኢሞሽን ላይ ዶሚኔት በሚያደርገው ኢሞሽን ላይ አሁን ወደ ቀጣዩ ይሄዳል፣ ወደ ነገቲቭ ወይም አሉታዊ ወደሆነ ስሜት። አንደኛው ፊር ወይም ፍርሃት ነው። ሁለተኛው ጀለሲ ወይም ቅናት ነው። ሶስተኛው ሄትርድ ወይም ጥላቻ ነው። አራተኛው ሪቬንጅ ወይም በቀል ነው። አምስተኛው ግሪድ ወይም ገብጋባነት ስግብግብነት ነው። ስድስተኛው ሱፐርስቲሽን ወይም ደግሞ አጓጉል እምነት ነው። ሰባተኛው አንገር ወይም ቁጣ ወይም ተናዳጅነት ነው። አሁን እነዚህን ከጠቀስኩ ዘንድ ማለት ነው፣ እሺ ደግምላችኋለሁ። እነዚህን ከጠቀስኩላችሁ ዘንድ እነዚህ በግራም በቀኝም የጠቀስኳቸው ነገሮች ከአእምሯችሁ ውጭ ናቸው አይደሉም? እስቲ ንገሩ፣ ከየት ነው የሚመጡት? እነዚህ አሁን የጠቀስኩላችሁ ነገሮች ከየት ነው የሚመጡት? ከየት የሚመጡ ይመስላችኋል? ከአእምሯችሁ ውጭ እነዚህን ነገሮች ልታገኟቸው ትችላላችሁ? ከአእምሯችሁ ከሳቢዎቻችሁ ውጭ ናቸው እነዚህ? ኤግዛክትሊ ኢንሳይድ አወር ማይንድ ኢንሳይድ አወር ብሬን፣ ከአእምሯችን ውስጥ ነው የሚመጡት። ከአእምሯችን ውስጥ እስከመጡ ድረስ እነዚህን ነገሮች ተቆጣጥረን በምንፈልገው መንገድ ማስያዝ የኛ ስራ ነው። ጎርፍ እንኳን ሲመጣ የጎርፍ መንገድ ይዘጋጅለታል አይደል? ሰው እንዳይጎዳ ወይም ደግሞ እንዲጠቅምም እንዳይጎዳ ማለት ጉዳቱንም ለማስቀረት አሴም ታይም ውሃውን ቀይሳችሁ ደግሞ ለሚጠቅም ነገር ሁሉ መዋል ይቻላል። በቦይ መልክ ተቀዶ ማለት ነው። አዎንታዊም ፖዘቲቭ የምንላቸው ኢሞሽን ምን ምን ናቸው? ዲዛይር ወይም ምኞት፣ ፌዝ ወይም እምነት፣ ላቭ ወይም ፍቅር፣ ሴክስ ወይም ወሲብ፣ ኢንቱዚያዝም ወይም ተነሳሽነት፣ ሮማንስ ወይም ፍቅር ነው። ሁለቱም መለያየት ይከብዳል ግን ያው ዩ ካን ቴክ ኢት። ሆፕ ኦር ተስፋ። ነገቲቭ የምንላቸው ደግሞ አሉታዊ የምንላቸው ስሜቶች ፊር ፍርሃት፣ ጀለሲ ወይም ቅናት፣ ሄትርድ ወይም ጥላቻ፣ ሪቬንጅ ወይም በቀል፣ ግሪድ ወይም ስግብግብነት፣ ሱፐርስቲሽን ወይም ደግሞ አጓጉልነት፣ አንገር ወይም ቁጣ ወይም ተናዳጅነት፣ ንዴት፣ እነዚህ ናቸው። አሁን መስራት ያለብን እነዚህ አሁን ፊር ምናምን የሚሉትን ነገሮች አቮይድ ማድረግ የምንችለው በጣም ፎከሳችን ሞር ከፖዘቲቮቹ ላይ ከሆነ በአብዛኛው እነሱን ኮንከር ማድረግ ከቻል ነገቲቮቹ ነገሮች እየተቀየሩ እየጠፉ ማለት እንደ ጉም እየቀነሱ ነው የሚሄዱት። አንዱን ሀሳብ በሌላው እየተካ ነው ስለምንሄድ ማለት ነው።
ይሄ ወሳኝ ነገር ነው። መጨረሻው ላይ ቻፕተር 15 ላይ እና ከዛ በኋላ ካለው ላይ ስለ ፍርሃት ምን እንደሚመስል እናም በደንብ ዲስከስ እናደርጋለን። የሆነ ዴቪልስ ወርክሾፕ የሚል አለ ከዴቪል ጋር አውትዊቲንግ ዴቪል ከሚለው መጽሐፉ ጋር የተያያዘ እንትን አለ እና እሱም በደንብ ዲስከስ እናደርጋለን። ኦኬ ያው እስካሁን ድረስ እናወራ የነበረው ስለ ገንዘብ ስለሆነ መኒ ኮንሽስ መሆን ወይም ንቁ ስንሆን በገንዘብ ዙሪያ በፖዚቲቭ ኢሞሽን ከጨመርንበት ሰክሰስፉል ለመሆን ስኬታማ ለመሆን እድላችን በጣም ይጨምራል። ኔጋቲቭ ኢሞሽን ከጨመርንበት ፍርሃት፣ ቅናተኝነት፣ ስግብግብነት እነዚህ ነገሮች ከጨመርንበት ግን የውሳኔ ሰው ነው፣ እንፈራለን፣ እንጨነቃለን። በዛ ላይ ደግሞ ሌሎችን ከማጉደል ሌሎችን ከማጥቃት እንጂ ከማጥቃት ከማጉደል እንጂ እኛ ራሳችን ከመጠገን ራሳችን ከማስተካከል በመነጭ አይደለም እናደርገው። ስለዚህ ይሄ በጣም በጥንቃቄ ልታዩት የሚገባ ነገር ነው ማለት ነው። ሌላው ደግሞ ምንድን ነው? አንደኛው ዶሚኔት ማድረግ አለበት ብያቸዋለሁ። አንደኛው በልጦ መገኘት አለበት። ግን ይህንን ለማድረግ ሀቢት ያስፈልጋል። አሁን በየቀኑ ያወራል፣ ወደ ፕራክቲስ መግባት አለባችሁ ጋይስ። ቻፕተር ቱ ላይ የነበሩትን 6 ነገሮች ጽፋችሁ ኤቭሪዴይ ያንን ነገር ፕራክቲስ ማድረግ አለባችሁ። ሌሎቹ ተከታይ ያሉት ነገሮች በሙሉ ያንን ነገር ወደ ፊት እንድታራምዱት የሚረዱ ነገሮች ናቸው። ወደፊት እንድትሄዱበት ፐርሲስት እንድታደርጉ የሆነ ትክክለኛ ሀቢት እንድታደርጉት ስለሚረዱ ነው። ስለዚህ ይህንን ቻፕተር ቱ ላይ ተመልሳችሁ 6ቱን ነገሮች በኋላ ለመጨረሻ ላይ ከፈለጋችሁ እንድጠቅሳቸው እችላለሁ። እነሱን ኮንከር ማድረግ መቻል አለባችሁ። በጽሁፍ ያስቀመጣችሁት ነገር ወደ ኢተር የመሄዱ ወይም ሰብኮንሽስሊ የመተላለፍ እድሉ ሀይ ነው። ወደ ኋላ ላይ የምንመጣበት ሌላ ቶፒክ አለ፣ እሱ ላይ በደንብ ገልጽላችኋል። ጸሎት ሰብኮንሽስ ማይንድ ጋር በተያያዘ ማለት ነው። ዩዥዋሊ ሰዎች ወደ ጸሎት የሚሄዱት ወደ እምነት ተቋማት ምናምን የሚሮጡት ወይም ጸልዩልኝ ምናምን ምናምን የሚሉት ይህን ነገር ሞክረው ፌል ሲያደርግባቸው ፕሬየር በጣም ጥሩ በጣም ጥሩ ነው። እንደየእምነታችሁ ራሱን የቻለ አስፔክት ስላለው ማለት ነው። እና ይሄ ሮንግ ነው። ፌል ስታደርጉ ብቻ አይደለም መጸለይ ያለባችሁ። ፌል ስታደርጉ አይደለም ከኢንፋይናይት ከሆነው ኖሌጅ ወይም ከዛ አልፎ ከፈጣሪያችሁ ሄዳችሁ የምትፈልጉትን ነገር ለማግኘት መሞከር ያለባችሁ ፌል ሲያደርግባችሁ ብቻ አይደለም። ኮንሲስተንት የሆነ ኮኔክሽን ሊኖራችሁ ይገባል። ሰብኮንሽስ ማይንድ ደግሞ በጣም በጣም መልካም የሆነ ብሪጅ ነው። ያንን ጋፕ ለመሙላት ኢቨን ሪሊጂየስ ሊኮንሰራችሁት ማለት ያንን ጋፕ ለመሙላት ሰብኮንሽስ ማይንዳችን አንደርስታንድ ማድረግ በጣም በጣም ወሳኝ ነው። በጣም በጣም ወሳኝ ነው። ይህ በብዙ ነገር ፕራክቲካሊ ልትፈትኑት የምትችሉት ነገር ስለሆነ ሆነ ጸሎት ላይ በአፋችን እያወራን እንትን የምንለው ነገር አለ፣ የምንጸልየው ነገር ኢቨን ያንን ሳናደርግ ጸጥ ብለን የምንጸልየው ነገር አለ። ሜዲቴት እያደረግን ሊሆን ይችላል። እሱም ሆኖ ሁሌም ጆሮ ክፍት ነው። የሰብኮንሽስ ማይንዳችን ሁሌም ኦፕን ነው፣ ያዳምጣል። ሁሌም የሚያዳምጥ በደንብ የሚያዳምጥ። ስለዚህ አእምሯችን ውስጥ ያለው ቻተሮ፣ አእምሯችን ውስጥ ያለው ወሬ፣ ጫጫታው ራሱ ይሰማል። ከኋላ ተሰምቶም ወደ ተግባር ይቀየራል። ጸሎት ይደርስ ይሆን ወይ? ለምንድነው ፈጣሪ ዝም ያለ? መቼ ነው የሚደርሰው? ምናምን እያልን ነው የምናደርገው። ግን ምንድነው እኔ ባለፈው ሳስረዳችሁ የነበረው የምፈልገውን ነገር ጽፌ ላለኝ ነገር አመስግኜ ለሚመጣው ነገር ምስጋናዬን አቅርቤ ለ30 ቀን ጽፌ ደብተሩን ዘግባለሁ አልኳችሁ። አስቀምጠዋለሁ ሻንጣ ውስጥ። በ2009 ዓ.ም የዛሬ 13 ዓመት የጻፍኩትን ደብተር አሳይቻችኋለሁ። ከዛ በኋላ የጻፍኳቸውን ማሳይቻችኋለሁ። ሁሉም አችባርጊያል፣ ሁሉንም አግኝቻለሁ። ያገኘሁት ማለት ነው ተጠራጥሬ አይደለም እንደሚሆን ስለማመን አሃብ ስትሮንግ ፌዝ እንደሚሆን ስለማመን በምጠይቀው በራሴም በጣም ጽኑነት አለ እንደሚሆን። በዚህ ምድር ላይ ብቻዬን ነው የምሄደው። በመንገድ ላይ አብረው የሚሄዱ ሰዎች ይኖራሉ። መንገድ ላይ ደክሟቸው ይቀራሉ። አብረው እስከ መጨረሻው የሚሄዱ ይኖራሉ። ነባድ ነው ቤተሰብ ጨምሮ ሁሉም ሰው እኩል አይሄድም፣ አንድ ላይ አይሄድም። ስንወጣ ብቻችን እንመጣለን፣ እንዳይቭ አድርገን ስንሄድም ዳይቭ አድርገን እንሄዳለን። በዛ ሂደት ውስጥ በራስ ላይ መተማመን የመሰለ ትልቅ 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 ስጦታ የለም። ስንቶቻችንን ያ ያለ የዕለቱ አንዱ ጥያቄ እሱ። ኦኬ ቻፕተር 13 ሰብኮንሽስ ማይንድን ጨርሰን አሁን ቀጣይ ያለው ቻፕተር 13 ነው። እሱ ምንድን ነው? ደ ብሬን ይላል የብሮድካስቲንግ ኤንድ ሪሲቪንግ ስቴሽን ፎር ቶት።
ጭንቅላት ብለን እናስበው። ያ ጭንቅላት ምክንያቱም ብሬን እና ማይንድ የተለያዩ ነገሮች ናቸው። ጭንቅላት የምንለው የአንጎል ምንለው ጭንቅላት ውስጥ አንጎል አለ አይደል? አንጎል የምንለው ብሬን ነው። ከዛ በመቀጠል ደግሞ ማይንድ የምንለው አእምሮ ወይም ህሊና የምንለው ህሊና ደግሞ ሰብኮንሽስ ማይንድ ነው። ሞስት ላይክሊ ህሊና ነው። ትንሽ ትርጓሜ ስለሚምታታ ነው። አእምሮ እና አንጎል በሚለው ያሉት አንጎል የምንለው የስሩ ኢተር ያልኳችሁ ማለት ነው። ኮኔክትድ ነን። እዚህ ናፖሊን ሂል የተለያዩ ኤግዛምፕሎችን ለመጥቀስ የሞክራችኋሉ፣ ብታነቡት በጣም ደስ ይለኛል። ስሩ ኢተር ኤቭሪባዲ ኢዝ ኮኔክትድ። ለዛ ነው ሰው ሲደውል እያሰባችሁት እያሰብኩ ደወልክ እንዴ? አሁን እያሰብኩ በዚህ አለፍክ፣ አሁን እያሰብኩሽ በዚህ ጋር ቴክስት አድርግሽልኝ እንዴ? አሁን እኮ ስለአንተ እያወራን መጣህ። በጣም ይገርማል። ስለአንተ እያወራን በቴሌቪዥን እኮ ስለአንተ ሲነገር ሰማ፣ በሬዲዮ እኮ ድምፅህን ሰማ ነው። እነዚህ ነገሮች በሙሉ አክሲደንት ወይ ዝም ብሎ ኮይንሲደንስ ነገር ናቸው ብላችሁ እንዳታሰቡ። ዌር ትሩሊ ኮኔክትድ ኢች አደር ማለት ኢች አደር ቱጌዘር የሚለሆን የአማርኛውን ቀልድ ትዝ አለኝ። እያንዳንዳችን ኮኔክትድ የተያያዝንን የተሳሰርንን ምንም እዚህ ዘር እዛ እምነት እዛ ምናምን ገለመሌ ምናምን በሉት እዚህ ውስጥ ከሁሉም ብሔር ብሔረሰቦች አላችሁ፣ ከሁሉም አካባቢ መጣችሁ፣ ሁሉም አይነት እምነት አላችሁ። ግን ኮኔክት ያደረገን ነገር አለ፣ ያገናኘን ነገር አለ። ስክሮል ስታደርጉ ዩላንድ ሄር እዚህ ጋር ቁጭ ብላችሁ እንዴ ይሄማ በጣም አሪፍ ወሬ ነው በቃ ቁጭ የማዳምጠው ብላችሁ የቀራችሁ አላችሁ። ምናልባትም ስትፈልጉ የነበረው እኮ ጌም ሰዎች እንቁላል ፊታቸው ላይ ሲጠፈጥፉ ምናምን ለማየት ነበር የገባችሁት፣ ስራ ደክሟችሁ ምናምን ሪላክስ ለማድረግ። ምናልባት ደግሞ ከዛ የተሻለ ነገር እያገኘሁበት ነው ብላችሁ አስባችሁ ሊሆን ይችላል። ስኖት ኮኢንሲደንስ። ቆም ብላችሁ ወደኋላ ተመለሱና ዲዛይራችሁን አስታውሱት። ያ ሎ ኦፍ አትራክሽን ስ ዲዛይራችሁን አስታውሱት። የነበራችሁ ምኞት ከእንደዚህ አይነት ሰዎች ጋር ቁጭ ባወራ፣ እንደዚህ አይነት ነገር ብሰማ፣ እንደዚህ አይነት ነገር ባዳምጥ፣ ትግስቱ ቢኖር ብዙ ነገር የሆነ ነገር ጸሎት አድርጋችሁ ወይ የሆነ ነገር አስባችሁ አውጥታችሁ አውርዳችሁ ያ ነገር ከተሳካ በኋላ አንድ ነገር እንድታደርጉ ልለምናችሁ። አንድ ነገር ማለት የተሳካላችሁን ነገር አስቡና ያንን ነገር የተመኛችሁበትን ወይ ጽፋችሁት ሊሆን ይችላል ወይ የተመኛችሁበትን ቀን ወደኋላ ተመልሳችሁ አስታውሱ። ከዛ በኋላ ያለውን ቸኖፍ ኢቨንት ውስጥ አስቧቸው፣ የተፈጠሩበትን ሂደቶች ማለት አስቧቸው። ምን ያክል አንጎል ወይም አእምሯችን አንድ ላይ ፊዚካል ፓርቱ አንጎል ይባላል፣ ደግሞ የማይዳስሰው ፓርት አእምሮ ነው ይባላል። የማይታየው የማይሸጥተው የማይቀመሰው ፓርት ማለት የክሬቲቭ ኢማጂኔሽን እና ራሽናል የምንለው ወይም ቲንኪንግ የምንለው የአእምሯችን ክፍል የሪሲቪንግ እና የብሮድካስቲንግ ፐርፐዝ ነው ያላቸው። ክሬቲቭ ኢማጂኔሽን የምንለው የሰብኮንሽስ ማይንድ አካል ነው፣ የፈጠራ በአብዛኛው በጣም ኢኖቬቲቭ የሆኑ ሰዎች ወይም ደግሞ ሌት ተቀን አዳዲስ ነገርን ክሬት ለማድረግ የግድ ዳዝንት ሀብ ቱ ቢ ላይክ እንደዚህ ዲቫይስ የሆነ ቁሳቁስ ለመፍጠር ምናምን በሚለው እንዳታስቡት። አይዲያ ራሱ ክሬት ለማድረግ ወይም ለመፍጠር የሚሞክሩ ሰዎች ክሬቲቭ ኢማጂኔሽናቸው ነው የሚጠቀሙ የፈጠራ እሳቢያቸውን ነው የሚጠቀሙት። የፈጠራ የምናባዊ ፈጠራ እሳቢያቸውን ነው የሚጠቀሙት። እሱ ሪሲቪንግ ሴት ይባላል። ዲሽ አስቀምጣችሁ ወደ ሳተላይት ኢንፎርሜሽን ሄዶ ተመልሶ ዲሹ ጋር አርፎ ቴሌቪዥን ታያላችሁ አይደል? ዋይርለስ። የሰው ልጅ የእሳቤ ፍሪኩዌንሲ በዛ መንገድ ነው የሚሰራው። ግን ኖባዲ ስቲል ሰው ያንን ነገር ተጠቅሞ አእምሮን በኮኔክት ለማድረግ ኒውራሊንክ ነው ምናምን የሚለውን ነገር ለመሞከር እየጣሩ ነው። ግን እስካሁን በዛ ሌቭል ላይ የደረሰ ሶፊስቲኬሽን የለንም እንጂ ስቲል በሬዲዮ እና በቴሌቪዥን ኤግዛምፕል መውሰድ ይቻላል ነው የሚለው። ስሩ ኢሞሽን ቫይብሬሽንስ ኦፍ ቶት ዊ ካን ሜ ኢንክሪዝ አወር ኮኔክሽን፣ ያለን ኮኔክሽን መጨመር እንችላለን። ስሩ ቫይብሬሽን ኦፍ ቶት ካሉት ኢሞሽን ውስጥ ካሉት ከሰባቱ ኢሞሽን ውስጥ በጣም ስትሮንግ በጣም ጠንካራው በጣም ዓለምን ኮንከር የሚያደርጋት የሴክስ ኢሞሽን ነው ነው አግሪ ዊዝም ባይ አግሪ ዊዝም ትላንትም ብለናል። የወሲብ ኢነርጂ ወይም የሴክስ ኢነርጂ የሰውን ልጅ ይሰብረዋል ወይም ይጠግነዋል፣ ሂል ያደርገዋል ወይም
ብሬክ ዳውን ሊያደርገው ሁሉ ይችላል። ነገስታትን ከዙፋናቸው ያወርዳል። ብሬክ ዳውን ሊያደርገው ሁሉ ይችላል። ነገስታትን ከዙፋናቸው ያወርዳል። ሰዎችን ትቢያ ያለብሳል። የሰው ልጆችን ደስተኛ ያደርጋል። የሰው ልጆችን ያሳዝናል። ኢሪቴት ያደርጋል። ኢነርጂ ማች ካላረገ፣ ኮንሽስነስ ከሌለበት፣ ማች ከሌለው ደፍነትሊ ያጠፋል። በሽታን ያመጣል። በጣም ኢሪቴት የሚያደርግ ምንም ለአእምሮም ለሰውነት የማይስማማ ኢነርጂ ያመጣል። ሸር ምናደርገው ኢነርጂ እስከሆነ ድረስ። ስለዚህ እሱ ለአእምሮ እና ለአንጎል ትልቅ የሆነ ኬሚስትሪ፣ በኬሚስትሪ ደረጃ ትልቅ የሆነ ኢምፓክት አለ። ይህንን ታሳቢ ማድረግ ያስፈልጋል። ሰብኮንሽስ ማይንድ የብሮድካስቲንግ ኦር ሴንዲንግ ስቴሽን ተብሎ ይታሰባል። ከዛ ፓርት ውስጥ ሪሲቪንጉ ማለት ሪሲቪ ማድረግ የሚቀበለው ስቴሽን የሚቀበለው ጣቢያ ደግሞ የክሬቲቭ ኢማጂኔሽን ያለበት ፓርት ነው። የሰው ልጅ ሶስት ነገሮችን አንደርስታንድ ቢያደርግ መልካም ነው ይላል። አንደኛ የሰብኮንሽስ ማይንድ ወይም እጹብ ድንቅ የሆነውን አእምሯችን መረዳት የመጀመሪያው፣ እሱን መረዳት በጣም በጣም ኢምፖርታንት ነው። እሱን ከተረዳን በኋላ ደግሞ ያለንን የክሬቲቭ ኢማጂኔሽን ማሳደግ አለብን፣ ወይም የምናባዊ እሳቤ ፋኩልቲውን ማሳደግና እሱን በደንብ አድርገን ታፕ ማድረግ አለብን። ለዛ ደግሞ እንደ ኤግዛምፕል ዶክተር ጌትስ የሚባል ሰውን ኤግዛምፕል አድርጎ ኢቨን አይዲያ አስቦ እንዲያመጣላቸው ካምፓኒዎች ሁሉ ይቀጥሩት ነበር የሚል ትናንት ቻፕተር ላይ አውርተናል። ምንድም ያደረገው ሜዲቴት ያደርጋል። ምንድም ያደረገው አይኑን ጨፍኖ ጀስት ኮንቴምፕሌት ያደርጋል። አይዲያስ ከየት ባክ ሂዶ ከጹብ ድንቅ ከሆነ አእምሮ ክፍል ውስጥ ክሬቲቭ የሆነ ኢማጂኔሽኑን ተጠቅሞ ኢንፋይናይት ኖሎጂ ላይ ታፕ ያደርጋል፣ ያወጣል፣ ከዛ ይመነዝራል። ከዛ ለካምፓኒዎች አይዲያ ይሰጣል። ለምሳሌ ኮካኮላ የሆነ የሚፈልገው ፍሌቨር ቢኖር እንዴት አድርጎ ያንን ፕሮሞት ማድረግ እንዳለበት ቢፈልግ ያን ሰው ቢቀጥረው ሂ ጀስት ቲንክ አባውት ፒፕልስ ኢማጂኔሽን ኢሞሽን ምናምን ምናምን አስቦ ይሄ ጥሩ ነው ይቀዳል። ይሄ ጥሩ ነው፣ ይህንን ነገር ማድረግ ይችላል፣ ይህንን ነገር መውሰድ ይችላል በሚል እንትን ይላል። ማርኬተሮችን አስቧቸው፣ አሻሻጮችን፣ የገበያ አሻሻጮችን። ሁሌ የሰው ልጅ ሳይኮሎጂ ተከትለው ነው የሚሄዱት። የሰው ልጅ ፍላጎት፣ የሰው ልጅ ኢንትረስት። ታንክ ዩ ብሩክ። እያንዳንዱ የሚያደርጉት ነገር እያንዳንዱ የሰው ልጅ የሚያደርገውን ኢሞሽናል ሙቭመንት ነው የሚከተሉት። ኔትፍሊክስ፣ ትዊተር፣ ኤኒ ሶሻል ሚዲያዎችን ውሰዱ። የእያንዳንዱን የእኛን ውሎ የእኛን ሀቢት እየተከተሉ ነው ሪከመንድ የሚያደርጉት። ይህን ታሳቢ ማድረግ ያስፈልጋል። ሌላው አንድ በጣም የሚገርም ያነሳው ነገር የሰው ልጅ አእምሮ በጣም የሚገርም ነው ብያቸዋለሁ። እና አንሲን ወይም ኢንታንጀብል ፎርስስ የሚባሉ አንሲን ወይም ያልታዩ እንዲህ በቀላሉ ዝም ብለን ልንገልጻቸው የማንችል ፎርስ ወይም ኃይሎች አሉ። እነዚህ ኃይሎች እንደ ኤግዛምፕል የተጠቀመው ግራቪቲ፣ ኦሽን ከረንት፣ የኦሽን ሙቭመንት፣ ኤሌክትሪሲቲ በውሃ በተለያየ ነገር ጀነሬት ይሆናል። ዲሲ ኤሲ ምናምን ልንል እንችላለን፣ ግን ዩ ካናት ሲ ዶስ ኤሌክትሮንስ ኦር ዶስ ስሞል ስታፍስ። ከዛም አልፎ ምን ይላል አንጎል ውስጥ ያለው ብሬን ማነው? አንጎል ውስጥ ያለው ቶት ወይም ሀሳብ እጹብ ድንቅ የሆነው የሰው ልጅ ፍጡር ይሄ ነው። እንግዲህ ወደ መጣበታለሁ ያልኳቸው ይሄ ነው። ምን ይላል በአንድ ጥናት እንግዲህ ይሄ ዛሬ ስንት ዓመት የተደረገ ጥናት ነው። አሁን በጣም ብዙ ነገር ተሻሽሎ ይችላል። ነኖ ፊዮር ታንክ ዩ ተሻሽሎ ሊሆን ይችላል። ከአስር እስከ 14 ቢሊየን የሚደርስ የነርቭ ሴል አለው አምሯች። ከአስር እስከ 14 ቢሊየን የሚደርስ የነርቭ ሴል አለው አምሯች። ጀስት ኢማጂን ዳት። ተውት ሌላውን በህይወታችሁ ማለት ነው። ጀስት ኢማጂን ዳት። ያንን ነገር እስቲ ያስቡት። ስለ እውነት ነው የምነግራችሁ። እንዴት እኮ ሚራኪለስ የሆነ በጣም እጹብ ድንቅ ገራሚ በጣም የሚገርም ፍጡር እንደሆነ እኮ የሚገርም ነው። አስቡት እንግዲህ ተመልከቱ። ከአስር
ታንክ ዩ ከ10 እስከ 14 ቢሊየን የሚደርስ የአእምሮ የነርቭስ ሴል አለ አእምሮአችን ውስጥ just assault እንዴት ይሄንን የሚመስል የሚገርም ደሞ የሚገርመው ፓርት ምንድነው እነዛ የነርቭስ ሴሎች ያላቸው ኔትወርክ ያላቸው የተቀናጀ ውስብስብ የሆነ መጠላለፍ ኦርደርሊ መሆኑ ዝም ብሎ በዘፈቀደ የተቀመጠ ዓለም ሆኑ በዘፈቀደ አይደለም የተቀመጠው የነርቭስ ሲስተማችን ችግሩ የሚመጣው መቼ ነው እኛ ያንን ስለማናቅ እንድንረዳ ስለማይፈልግ ኢስታብሊሽመንቱ ግሎባል ኤሊቱ እንድናቅ እንድንረዳ ስለማይፈልጉ ሁሉም እኛን የሚያደነዝዝ ክሬቲቭ ኢማጂኔሽናችን እንዳንጠቀም የሚያደርግ ስለሀብት እንዳናቅ የሚያደርግ ሁልጊዜ ስለ ጦርነት ሁልጊዜ ስለ ረሃብ ሁልጊዜ ስለ ፍርሃት ሁልጊዜ ስለ ቁጣ ሁልጊዜ ስለ ሪቬንጅ ሁልጊዜ ስለ አንገር እንድናወራ እንጂ ስለ ፍቅር ስለ ምኞት ስለ ሴክስ ስለ ሮማንስ ስለ እንደዚህ አይነት ፖዚቲቭ ነገሮች እንድናስብ አይፈልግም እንደዛ ማሰብ ከጀመርንማ ተገለጠልን ሲባል ሰምታችሁ ታውቃላችሁ አይደል ተገለጠልን እንደዛ ምናስብ ከሆነ በቃ አይናችን ተገለጠ ከዛ በኋላ ማንንም ሰው ሊያቆመን አይችልም ሲሪየስሊ እኮ ነው ማለት ማንንም ሰው ሊያቆመን አይችልም ማንንም ሰው ለዛም ነው ሚዲያው የትምህርት ተቋማት የእምነት ተቋማት ያው አማኞች ቀደም በፊትም እነግራችኋለሁ just randomly እንደዚህ ምላችሁ ለምንድን ነው ፎከሳችሁ ራሳችሁ ላይ እንዲሆን ስለምፈልግ ፈጣሪያችሁን ከራሳችሁ ውስጥ በጣም በሰፊው ስለምታገኙት አትደንግጡ religious organization ለመከላከላት ሞክሩ እዚህ ጋር እንተናንተና አይደለም ሁሉንም ነገር ነው ያሰፈው መናገረው እያንዳንዱ የእምነት ተቋማት ውስጥ ችግር አለ አማኞች ዕውቀት እንዲጨብጡ አይፈልግም political party subservient አቤት ወዴት ጋሼ ወዴት ወደዛ እንድትልመጠመጡ ጅራትን ወጥፈ እንድትየተከተልክ ጋሼ ምናም ያልክ ፍርፋሪ እንድትጠብቅ እንጂ ስኬታማ እንድትሆን አይፈልግም ታንክ ፋር አይፈልግም ይሄንን መረዳት ያስፈልጋል ያለም በአለም ላይ ያለው ሃይራርኪ ሲስተሙ እንዲቀጥል የተወሰነ ግሩፕ ነው ያለምን ሀብት ይዞት መንቀሳቀስ ባለፈው ነግራችኋል 26 ኤግዛምፕል ነው የነገርኳችሁ ያለው ኤግዛምፕሉ 26 ቢሊዮነሮች 3.6 ቢሊዮን ያለም ህዝብ ካለው ሀብት የበለጠ ሀብት አላቸው just imagine that እነሱም እነዛ 26 ቢሊዮን የሆኑት ሰዎች እያንዳንዳቸው 10 እስከ 14 ቢሊዮን የሚደርስ የነርቭስ ሲስተም ሴል አላቸው ሌላውም ደሃውም ማህበረሰብ the same thing ኦፖርቹኒቲ አላገኘም የተዳፈነበትን የውቀት ማዕድ እንዳያገኝ ተደርጎ ለረጅም ጊዜ በፖቨርቲ በፍርሃት በብስጭት በተለያየ ነገር እንዲያሳልፍ ነው የሚደረገው እምነት ተቋማት ሄዳችሁ ፖለቲካ ቦታ ሄዳችሁ ትምህርት ቤት ሄዳችሁ በየመንደሩ ባለ ስብሰባ በየአንዳንዱ ነገር ነው ሌላ ነገር የለም ገፋኝ ወደዛ ሂድ በዚህ በዛውጣ በዚህ ውረድ ስትባባል ነው የምትሉ የስኬት ሁሉ የመጀመሪያው ስኬት ስራ ላይ ስኬታማ መሆን ምናምን አይደለም ታንክ ዩ ቴዲ ራስህ ላይ ስኬታማ ሆነ ራስህ ላይ ስራ ራስሽ ላይ ስሪ ራስህን አግኝ አእምሮህን ተረዳው አእምሮህን አንደርስታንድ አድርገው ማይረባ ጫጫታ ውስጥ አታስገባው ኢቭን እንኳን እንደው መጠጥን አድቫይስ አላደርግም ሰዎች ግን መጠጥ እንኳን ታንክ ዩ መጠጥ እንኳን ስትጠጡ ክለብ ሄዳችሁ ጫጫታ ያለበት ቦታ ስትጠጡ ቶሎ ነው የምትሰክሩት እቤት ሆናችሁ ብትጠጡት ግን 12ቱን ብትጠጡት ምንም አትሆኑ ልዩነቱ በደንብ አንደርስታንድ ማድረግ አለባችሁ ለምን ውጭ ያለው ጫጫታው ስለሚበዛ የቀን ተቀን ህይወታችን በምንድን ነው ሰክረን ውጭ ባለው ጫጫታ እንትና እንዲህ አለኝ እንትና በዚህ ወጣ እንትና በዚህ ተርመጠመጠ በዛ ወጣ በዛ ወረደ ፕሊስ ጋይስ ፕሊስ እንደዛ እንትና ነው ምክንያቱም በተለያየ ነገር ማለት ነው በተለያየ ነገር
አዳዲስ ሰዎች ያስቁኛል just opinionated ሆኖ በእያንዳንዱ ነገር ማለት ነው just እንትና እንዲህ ብሎ በዚህ ወጥ ወዚህ ወርዶ ይያሉ ሲያለቃቅሱ ምን ሰዎች አሉ። no no በሉ no no በሉ no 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 ማለት አለባችሁ። no no ማለት መቻል አለባችሁ። no no ማለት መቻል አለባችሁ። so ይሄ ነው እዛ መጽሐፉ ላይ ስለ ቴሌፓቲ የተቀመጠ ነገር አለ። ቴሌፓቲ ምንድነው? ሰዎች ራንደምሊ እኔ ማረገውን ነገር ወይ እኔ የምናገረውን ነገር አንድ ሰው አንደርስታንድ ቀድሞኝ ምንም ነገር ሳይሆን አንደርስታንድ የሚያደርግበት ሲቹዌሽን ሳታወራ የምትናበብበት ሲቹዌሽን የተለያየ ቦታ ሆነህ የምትናበብበት ቅድም እንደነገርኳችሁ ሰው እያሰባችሁ ሲደውል አይነት ነገር እንደዚህ አይነት ነገር በጣም ብዙ ወደ 100 ሺዎች ነው ምናምን ሰዎች ላይ ኤክስፐሪመንት አድርገው አይ ቲንክ ከዱክ ዩኒቨርሲቲ መሰለኝ ሪሰርቹን የሰሩት አድርገው more or less ይሄንን ፕሩፍ የሚያደርግ ነገር አግኝተው ግን ስቲል አሁን ባለው ይሄ ቆየ መጽሐፍ ስለሆነ አሁን ባለው አሁን ከረንትሊ ባለው እንትን በርግጠኝነት መናገር የሚቻለው ፖሲብል የሆነ ነገር ስለሆነ ኢተር የሚለውን ነገር በደንብ አንደርስታንድ ማድረግ አእምሮን አንደርስታንድ ማድረግ ሰብኮንሺየስ ማይንድ ወይም ኮንሺየስ ማይንድ ንቁ አእምሮ ወይም ድብቁ ደግሞ እጹብ ድንቅ የምንለው አእምሮ ምንድን ነው? እንዴት ነው አንደርስታንድ ማድረግ ያለብን? እንዴት ነው ከዛ ውስጥ ቀድተን መጠጣት መጠቀም የምንችለው? ከራሳችን ምንም ኮስት የለውም። መደንገጥ አያስፈልግም ብሎ እኮ ለዚህ ነው መደንገጥ አያስፈልግም። እንድንደነግጥ የሆነው ለምንድን ነው? ሲነገረን ሲሰበከን የነበረው ነገር ምንድን ነው? ከዚህች ባውንደሪ ብታልፍ ነግሬሃለሁ፣ ይችን ነገር ብትነካ ነግሬሃለሁ፣ እንዳትጠይቅ፣ በዚህ ወጣ፣ በዚህ ውረድ እየተባል በዛ ሸፕ ስለተደረገና ሀቢታችን በዛ ሸፕ ስለተደረገ የሆነ ነገር ስንል መደንገጥ፣ የሆነ ነገር ስንል እንደዚህ ካልክማ that's wrong የሆነ ነገር ካልክማ አንተ በቃ you are done doomed እየተባልን ስላደግ ከዛ ውጭ መውጣት አለባችሁ። ኦኬ ከዛ በመቀጠል ያለው ቻፕተር ምንድን ነው? ቻፕተር 14 ነው የ sixth sense ስድስተኛው የስሜት ህዋስ የሚለው ማለት ነው። ይሄ ምን ይለዋል? the door to the temple of wisdom ወደ ጥበብ መግቢያው በር ወደ ጠቢብነት መጠበብ መግቢያው በር ነው ስድስተኛው የስሜት ህዋስ ይላልና infinite intelligence voluntarily communicated የሚደረገው እሱ ቅድም እንዳልኳችሁ subconscious mind connected መሆን ይችላል ከinfinite intelligence ጋር voluntarily without any effort simply access ልታደርጉ የምትችሉት infinite intelligence through six senses ስድስተኛው ስሜት ህዋስ ነው። ይህንን ለማድረግ ይላል first you have to master the 12 ያለፍናቸውን 12ቱን ማለት ነው ሁሉንም ማስተር ማድረግ ያስፈልጋል። ሁሉንም በደንብ ደጋግማችሁ ማንበብና በደንብ ማጥናት ይጠበቅባችኋል። ይህንን ለማድረግ ክሬቲቭ ኢማጂኔሽን ቅድም እንዳልኳችሁ የፓርት ኦፍ የሰብኮንሽስ ማይንድ ነው፣ ሪሲቪንግ ሴት ነው። ሰብኮንሽስ ማይንድ ኢን ጀነራል ሴንዲንግ ሴት ወይም ብሮድካስቲንግ ሴት ወይም ብሮድካስቲንግ ስቴሽን ተብሎ የሚታሰበው እዚህ ውስጥ አይዲያስ፣ ፕላንስ ኤንድ ቶትስ ፍላሽ ኢንቱ ዘ ማይንድ ዊዝን ክሬቲቭ ኢማጂኔሽን። እና እዚህ ጋር ምን ይላል? ፍላሽ የምንለው ነገር ጀስት ሃንች የምንለው ነገር ወይም ደግሞ ኢንቱዊሽን የምንለው ነገር ጀስት ዝም ብዬ ልቦና የነገረኝ ልቤ ምናምን እያልን የምንለው ነገር አላል ስ ሜታፎር ስለ ልብ ባለፈው አውርተናል። ልቦና ያወቀ የምንለው ነገር ማለት ነው ይሄ ነው። እና እዚህ ጋር ሚስተር ሄል ምን ይላል? ሲክስ ሴንስ ዲስክራይብ ለማድረግ ኢትስ ሪሊ ዲፊካልት ሂዝ ራይት አክቹዋሊ ምንድን ነው አሁን ሰብኮንሽስ ማይንድ ምናምን ሌሎችን በደንብ ለመግለጽ በጣም ኢዚ ነው፣ ቀላል። የስድስተኛው የስሜት ህዋሳት ግን ከመቅመስ፣ መዳሰስ፣ ማሽተት፣ መቅመስና ምንድነው ማየትና መስማት እነዚህ ናቸው አይደል? አምስቱ የስሜት ህዋሳት ከነዚህ ውስጥ ስድስተኛው የምንለው ኢንቱዊሽን በእኛ በአማርኛ ቀልቤ ነገረኝ ምንለው ቆሌ ሳይሆን ቀልቤ ነገረኝ፣ ቀልቤ ተገፈፈ ወይም እንደዚህ የምንላቸው ነገሮች አሉ አይደል? በጣም ለዛ ነው ለመግለጽ ከብዳል አልኳቸው። ግን እኔ አድቫይስ ማድረጋችሁ ማለት
መጽሐፉን እንደገና ደግማችሁ ከመጀመሪያው ጀምሮ እስከ መጨረሻው እስከ 12ኛው ወይም እስከዚህ እስካለው ድረስ ካነበባችሁት ደፍነት ላይ አንደርስታንድ ማድረግ ይቀላል። ማለት መግለጽ አይጠበቅባችሁም። ማንም ሰው እንዲገልጸው አትጠብቁም። ለምን? ይገባችኋል ምን ለማለት እንደተፈለገ። እኔ አሁን በአማርኛ እንዴት አድርጌ እንደማስረዳ ራሱ ስለከበደኝ ነው። ደመነፍስ ደመነፍስ የሚለው የሆነ ሞር ኔጋቲቭ ኮኖቴሽን አለው። ደመነፍስ የሚለው ያ ነፍስያችን ብለን ማሰብ እንችላለን። ነፍስ የምንለውን ነገር አሁን ዲፋይን ማድረግ ይከብዳል። አታሸቱት፣ አትቀምሱት፣ ምን አትሉት አይደለም። ልክ እንደዛ ብላችሁ አስቡት። ነፍሳችሁ ሲነግራችሁ ወይ ቀልባችሁ ሲነግራችሁ ብላችሁ እንደዛ አስቡት። ስድስተኛው ስሜት ዋሳት የሚለው ይሄ ነው። ዋና ዋናዎቹ እነዚህ ወደ ሀብት መንገድ የሚመሩት 13ቱ ነጥቦች አንስቻቸዋል። ከምድር የሚጀምረው ከዲዛይር ነው የሚጀምረው። ማነው? ከዲዛይር ነው የሚጀምረው። ከዲዛይር ይጀምራል፣ ፌዝ ይቀጥላል። ከፌዝ በኋላ እንዳላሳስተው፣ ከፌዝ ቀጥሎ አውቶ ሰጀሽን ወይም ሰልፍ ቶክ ይቀጥላል። ከዛ ስፔሻላይዝድ ኖሎጂ፣ ከዛ ኢማጂኔሽን፣ ከዛ ኦርጋናይዝድ ፕላኒንግ፣ ዲሲሽን፣ ፐርሲስተንስ፣ ፓወር ኦፍ ደ ማስተር ማይንድ፣ ደ ሚስትር ኦፍ ሴክስ ትራንስሚቴሽን፣ ደ ሰብኮንሽስ ማይንድ፣ ደ ብሬን፣ ደ ሲክስ ሴንስ። እነዚህ ናቸው። ከዛ በመቀጠል ሁለት ቻፕተሮች አሉ። ሁለቱን ቻፕተሮች አዲሽናል ቻፕተሮች ናቸው፣ ከ13ቱ ተጨማሪ። እነዚህን ሁለቱን ቻፕተሮች እንቀጥልባቸውና ዲስከስ አድርግልን ካላችሁ ነገ መጨረስ እንችላለን። አይ 13ቱን ካወቅን በቂ ነው፣ ሌላውን ተወው ካላችሁ ይመተው ይቻላል። ሁለቱ ቻፕተሮች አንደኛው ሃው ቱ አውት ዊት ደ ሲክስ ጎስት ሶፊር ወይም የዲያብሎስ ፍርሃትን እንትን የሚሉ ነገሮች። 16ኛው ደግሞ ደ ዴቪልስ ወርክሾፕ ነው የሚለው ደ ሰቨንዝ ቤዚክስ ኢቪል የሚለው ከስድስቱ በተጨማሪ ማለት ነው። ምንድን ነው የሚለውን ይህንን እንትን ማለት እንችላለን፣ መቀጠልና ዲስከስ ማድረግ እንችላለን። ኢፍ ዩ አር ኢንትረስትድ። ካልሆነ ግን ነገ አርፈን አርብ ወይ ሰኞ በሌላ መጽሐፍ ደግሞ መቀጠል እንችላለን ማለት ነው። ምርቃት ቻፕተር ናቸው። ያ ከዚህ ከእንትኑ ኮንሴፕት ተጨማሪ ቻፕተሮች ናቸው። ስለዚህ ሁላችንም ያው እንግዲህ ሁለት ሳምንት ሆኖናል። እያንዳንዳችን በህይወታችን ውድቀት ያጋጥመናል፣ ፈተና ያጋጥመናል፣ ፍርሃት እንፈራለን፣ ደስተኛ እንሆናለን፣ እናዝናለን፣ የምንወደውን ሰው እናጣለን፣ ሞት እንደሚመጣ እንፈራለን፣ እድሜን እንፈራለን፣ ጤና እንፈራለን። ብዙ ነገር አለ፣ በጣም ብዙ ነገር። በዚህ ምድር ላይ ስኬታማ እንዳንሆን የሚያደርጉን 30 ፖይንቶች ባለፈው አንስተናል። ተጨማሪ ከዛም በላይ ሆኑ ይሆናል። እነዚህ 30 ፖይንቶች ባሉበት እዛ ውስጥ ወደኋላ የሚያስቀራችሁ ነገር መለየት ትችላላችሁ። ምን ምን ናቸው፣ እንዴት ነው ምናምን የሚለውን ማለት ነው። በዛ መንገድ እሱን ከለያችሁ በኋላ ከመጀመሪያው ቻፕተር ቱ ላይ ዲዛይራችሁን መለየት አለባችሁ። ዲዛይራችሁ ምንድን ነው? ከዛ እሱን ጽፋችሁ በዛ መሄድ ነው። ይሄ መጽሐፍ የሚያሳየው ምንድን ነው? ከምኞት ጀምሮ አእምሯችን ማለት ነው፣ ከምኞት ጀምሮ እስከ ኢንቱዊሽን ወይም እስከ ስድስተኛው የስሜት ዋሳት ድረስ ያለውን ፓርት በዝርዝር አስቀምጦታል። በጣም የሚገርም መጽሐፍ ነው። እውነት ነው፣ በጣም የሚገርም በጣም ቆንጆ ተደርጎ የተጻፈ ወራን ያለ ነው ማለት ነው። በጣም ኢንተሊጀንት ሰው ስለሆንክ ነው። ሲሪየስሊ እውነቴን ነው የምነግርህ፣ በጣም ኢንተሊጀንት ሰው ስለሆንክ ነው። ለምን ኤግዛክትሊ ምን እንደምትፈልግ ታውቃለህ። ታንኪ ቤል ምን እንደምትፈልግ ታውቃለህ። እሱ ነው ሰልፍ ቶክ። ቻፕተር ፎር ላይ ሰልፍ ቶክ ምንድነው የሚለው ወይም አውቶ ሰጀሽን፣ አንድ ሰው ራሱን የሚነግረውን ነገር ነው እየሆነ የሚሄደው። ስለዚህ እሱን ስቶፕ። ያው እንግዲህ በእድሜ ልበልጥ ይችላል ልትበልጠኝ ትችላለህ፣ ግን ስቶፕ። እንደዛ ትበል አይባልም። እንደዛ ራሳችሁን ዝቅ አታርጉ። እኔ ከኔ ጋር እዚህ ጋር ቁጭ ብላችሁ በፍጹም አልፈልግም እንደዛ እንድትሆኑ። ከሰው አንሳለሁ እንደዚህ እኔ እንዲህ ነኝ እንደዛ አትበሉ። ይሄ ሲድ ዘር አእምሯችሁ ላይ ሲዘራ ይኖረ ነው። ወይ ቤተሰብ ሊሆን ይችላል፣ ወይ ጎረቤት ሊሆን ይችላል፣ ወይ ትምህርት ቤት ሊሆን ይችላል፣ ወይ እምነት ተቋማት ውስጥ ሊሆን ይችላል፣ ወይ ፖለቲክስ ሊሆን ይችላል፣ ወይ ሚዲያ ሊሆን ይችላል። በጣም ብዙ ሶርስ አለው ለዚህ ፕሮብሌም። ማንንም ብሌም ማድረግ አይጠበቅባችሁ። ኤግዛክትሊ ይሄ ነገር ትክክል አይደለም። በቃ ራሳችሁን ዝቅ አታርጉ። ራሳችሁን ወደታች ዝቅ አድርጋችሁ አትዩ።
ሌላም ሰው ዝቅ አታርጉ። ራሳችሁንም በፍጹም ዝቅ አርጋችሁ እንድታዩ አልፈልግም። በፍጹም አሉ። እኔ ያነበኩትን መጽሐፍ አንተ ማንበብ የሚከብድህ ለምንድን ነው? ምን የሚከብድህ ነገር የለም። በቃ ትንሽ ትሬኒንግ እና ትንሽ ፕራክቲስ ነው የሚያስፈልግህ። እኔ ፒኤችዲ ቢኖረኝ አንተ ፒኤችዲ ማትሆንበት ምክንያት ምንድን ነው? እድሜ ኖ፣ እሱ ሊገድብ አይችልም። ኖ፣ ምንም ነገር ሊያቀጥህ አይገባም። ምንም ነገር ማለት ነው አስበህበት መሆን ስለሚችል። ታንክዩ እስኩ። መሆን የማይችል ነገር ምንም ነገር የለም በዚህ ምድር ላይ። ዋናው ነገር አዋዋልህን ማስተካከል ነው። ከዛሬ ጀምሮ የት ነው መዋል ያለብን? ከማን ጋር ነው ማውራት ያለብን? በጣም የሚገራርሙ ሰዎች አሉ። ይኸው 130 ምናምን ሰው በእርግጠኝነት መናገር ይችላሉ። ሁሉም እዚህ ውስጥ ያለው ሰው የሚገራርም ሰው ነው። ዲዛይሩ፣ ፍላጎቱ መቀየር፣ ራሱን ማወቅ፣ ራስን መረዳት፣ እኔን ወይም ሌላውን ሰው መከተል ምናምን አለ፣ ራስን መረዳት። እዚህ ጋር መጥታችሁ የምታገኙት ነገር እኔን እንድትከተሉኝ፣ እኔ እንድታደንቁኝ፣ እንድታሞግሱኝ አይደለም ጋይስ። ኖ አይ ዶንት ላይክ ታት፣ አይ ዶንት ዋንት ታት። እሱ አይደለም ለእኔ ፖይንቱ። እንዴት ነው ላይክ ማይንድ የሆኑ ማስተር ማይንድ ክሬት የሚደረገው? እንዴት ነው ሱፔሪየር የሆኑ ኢንቴሊጀንት ሰዎች የሚመጡት? ታንኪዩ ሳምሪ፣ ታንኪዩ ነኖፊሮ። እያንዳንዳችን ማድረግ ያለብን እሱን ነው። እና አዲስ አይ ፕሮሚስ ዩ፣ ትጋቱ ካለህ ፍላጎቱ ካለህ በህይወትህ ማለት ነው። ይሄ ፕሮባብሊ ብዙ ሰው ብሎ ሊያቅ ይችላል። በህይወትህ ማሳካት የሚያቀተ ምንም ነገር የለም፣ እንዳትረሳ። ለሌሎቻችሁም ነው እንደዚህ አይነት አእምሯችሁ ላይ የሚያቃጭል ነገር ካለ አሁን አንዳንድ ሰው እኔ እኮ እንዲህ ብል አይገባኝም ምናምን ምናምን። ዋይ ለምን ለምንድነው ራስህን ምንድነው ፈረንጆች ምንድነው የሚሉት እግሩን በሽጉጥ ሹት እንደማድረግ ማለት ነው። ታንኪዩ ታንኪዩ። በፍጹም እዚህ ጋር ስትመጣ ማለት ነው ከኔ ጋር ከገዛኸኝ ጋር ከሀፊዝ ጋር ከሁሉም ሰው ጋር ማለት ነው እኩል ነህ። እዚህ ጋር ቁጭ ብለን ስናወራ ማለት ነው እኩል ነው የምናወራው። ሌላ ቦታ ሄደህ እሱ ወይም እሷ እኔ ሱፔሪየር ነኝ ምናምን ብሎ የሚያስብ ካለ ያ ንፍጥ ጭንቅላት ያለው ሰው ነው። እንደዛ ብሎ የሚያስብ ሰው ካለ ማለት ነው ከኔ በምን ማታንስም፣ ከኔ በምን ማትበልጥም። ራስህን የቻልክ እጹም ድንቅ ፍጡር ነህ። ያንን መጠቀም ነው፣ ፈጣሪ የሰጠህን ነገር መጠቀም ነው። ያንን ለመጠቀም ያው መንገዱን እያሳየው ነው። እኔ በምን መንገድ ሄድኩ? ምንድን ነው እኔን የረዳኝ ነገር ምንድን ነው? ኖ አይኪው ዲፍረንስ የሚባለውን ተውት። ይሄ የኢሮፒያን ቡልሽት ነው ጋይስ። አይኪው ዲፍረንስ የሚባለው የኢሮፒያን ወሬ ዝባዝንኬ ነው። የጥቁር ወይም የብራውን ፒፕልን ዝቅ ለማድረግ ተብሎ ዲዛይን የተደረገ ነገር ነው። ምንም ሌላ ነገር አይደለም። በትምህርት የሚመጣ ነገር ነው። ኢንቫይሮንመንት ሰራውንዲንግ ነው የሚመስለው። ሰራውንዲንግ እንዴት ነው የምትከቡ? እዚህ መጽሐፍ ላይ ስናወራ የነበሩት ሰዎች በሙሉ ቶማስ ኤዲሰን እና ሄነሪ ፎርድ ትምህርት ምናምን አያውቁም። ቶማስ ኤዲሰን የሶስት ወር ብቻ ትምህርት ነው ያገኙ በህይወቱ። አካደሚካሊ የሶስት ወር ትምህርት ብቻ ነው ያገኙ። ዙሪያውን የተለያየ ጠቃሚ ነገር አግኝቶ ሊሆን ይችላል። ታንክ ሄሉ። በምንም አይነት መልኩ ግን እንደዛ ብለህ ማሰብ የለብንም ጋይስ። እንደዛ አታስቡ። ዋናው ነገር እንዴት አድርጌ ነው ያንን ከሬጅ የማመጣው? እንዴት አድርጌ ነው ያንን እምነት ወይም ፌዝ የምፈጥረው? እንዴት አድርጌ ነው ያንን ፐርሲስተንስ የምፈጥረው? ታንክ ዩ በሰማይ። እንዴት አድርጌ ነው ያንን ነገር ላደርግ የምችለው? አስክ ሚ፣ አስክ ዶክተር ሮሚ፣ አስክ ሌሎችም ሰዎች። በጣም ብዙ ፕለንቲ የሆነ ሰው አለ እዚህ ውስጥ ያንን ነገር ሊሰጥ የሚችል ያንን ነገር ፕሮቫይድ ሊያደርግ የሚችል ጋይድ ሊያደርግ የሚችል እንደ ትልቅ ወንድም እንደ ትንሽ ወንድም ሊሆን ይችላል። እንደ ትልቅ እህት እንደ ትንሽ እህት ጋይድ የሚያደርግ ሰው ሞልቷል። ይሄ ለአዲስ ብቻ ሳይሆን ለሁላችን የሚጠቅም ምክር ነው። ስለዚህ በተቻለ መጠን እኔ እዚህ ቁጭ ብዬ ሳወራችሁ ከእናንተ በምንም ነገር በልጬ አይደለም። ይህንን አስምሩበት ጋይስ፣ እኔ ከእናንተ በምንም ነገር በልጬ አይደለም። ይህን በደንብ አስምሩበት። እናንተ ጋር በምንም በልጬ አይደለም፣ ከእናንተም በምንም አንሻርም። እኔ ዩኒክ ነኝ። ልዩነቱን ልንገራችሁ፣ ለራሴ በጣም ክብር አለ። ራሴን በጣም የምወደው በጣም የማፈቅረው ራሴ ለራሴ ልዩ ቦታ ነው ያለ። ራሴ መውደድ በመቻሌ ለራሴ ትልቅ ክብር ስላለኝ፣ ታንኪ ማዝ፣ ለራሴ ትልቅ ክብርና ቦታ ስላለኝ ለሌሎች ትልቅ ቦታ ክብር እንድሰጥ ያደርገኛል። ምክንያቱም ቴስት አድርገዋል። መርዝም እኮ ቴስት ተደርጎ ነው የሚታወቀው አይደል? አሜኑላ ታንኪ። ይህንን ነው መረዳት ያለብን ጋይስ። የሆነ ካልም የሆነ ዲሚነር እንዲኖራችሁ ከፈለጋችሁ ማለት ነው። ታንኪዩ ስማር። ይህንን ነገር እንድትረዱ ከፈለጋችሁ ማለት ነው ወደ ውስጥ ነው የምትገቡት። ነፍስ ብያችኋለሁ ባለፈው፣ ህይወት ከውስጥ ወደ ውጭ ነው። የሰው ልጅ ሲወለድ ከውስጥ ወደ ውጭ ነው የሚመጣው፣ ከውጭ ወደ ውስጥ አይደለም። ውጭ ላይ የሆነ ዘንቢል ላይ አንጠልጥለው ስለምታደርገው ነገር አይደለም።
ታንክ ዩ ነፊ። የሰው ልጅ ነው ማለት ይሄ ሆነ አይደል? ዶሮ፣ አዋፋት ምናምን እንቁላሉ ተቀርፍቶ ነው ወደ ውጭ የሚወጡት። በሙቪ እንኳን የምናውቀው ዳይኖሰር እንቁላሉን ፈርቀቆ ነው የሚወጣው። ህይወት ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ ነው ያቀም። እስቲ ንገሩኝ፣ የትኛው የሰው ልጅ፣ የትኛው እንስሳ፣ የትኛው አዋፍ፣ የትኛው ኢንሴክት፣ የትኛው እህል ከውጭ ወደ ውስጥ ሲበቅል፣ ከውጭ ወደ ውስጥ ሲያድግ አይታችኋል? እስቲ ንገሩኝ። እኛ እኮ የምንኳት ነው የምንባዝ ነው ሌት ተቀን ወደ ላይ የምንወጣ የምንወርደው የምንናደደው የምንበሳጨው ነገሮችን የምንበረግደው እኮ ከውጭ ላለ ለማይረባን ነገር ምንም ጭራሽ አንደርስታንድ ለማናደርገው ነገር ወይም ለማይመለከተን ኮንትሮል ለማናደርገው ሰው ለዚውም ሶሻል ሚዲያ ላይ ለምናውቀው ሰው እኮ ነው ስንናደድ ምንለው። ነገር ግን ምን ማድረግ እንችላለን? ከውስጥ ግን አንደርስታንድ ማድረግ ስንጀምር ኦኬ፣ ውጭ ያለ ሰው ውጭ ነው፣ ይርመጠመጣታል እንጂ ምን አባቱ ያመጣል? በቃ ጉዳዩ ነው። ዳስ ኖት ማይ ፕሮብለም። በእኔ አንገር ካለበት ታንክ ነው ነው፣ በእኔ ብስጭት ካለበት እኔ በማደርገው ነገር የሚበሳጭ ከሆነ ይርመጥመጥ፣ መብቱ ነው። ግን መጥቶ እኔን ሊነካኝ አይችልም፣ ምክንያቱም ይሄ የኔ ባውንድሪ ስለሆነ ማለት ነው። ከዚህ አልፎ ግን ውጭ ላይ ለምን እዛ ያንከባለንም ለምን አይንደፋደፍም ቢፈልግ ማለት ነው። Do I care? No. Do you have to care? No. መጨነቅ አለባችሁ? No. በፍጹም please guys. Please. እኔ በህይወታችሁ ማለት ነው የሚጠቅማችሁ ነገር ራስን ማግኘት ነው። Thank you, Joe. ራስን ማግኘት ነው። በቃ ወሳኙ ነገር ራስን ማግኘት ነው። ራስህን አግኝ። ራስህ ላይ ስራ። ራስህ ላይ ስራ። ሌላ ቦታ ሄዳችሁ የሌላውንም ሰው ሰላም ዲስተርብ ለማድረግ አትሞክሩ። እናንተ ጋር ማንም መጥቶ ዲስተርብ እንዲያደርጋችሁ እንደማትፈልጉት ሁሉ ማለት ነው፣ እንደማይጨንቃችሁ ሁሉ ሌላ ቦታ ሄዳችሁ ለምንድነው ነገቲቭ የማይሆን ጭቃ የምትቀቡት? ሌላ ቦታ ሄዳችሁ ያልተመቻችሁ ነገር ካለ እለፉት። የሆነ ሄዳችሁ በሰው ቤት ውስጥ ገብታችሁ ታንኪዩ ቤል በሰው ቤት ገብታችሁ ያንን ቤት ካላቆሸሽኩ ብላችሁ እናንተማ ትታገሉ። ስለዚህ ስታርት ወርኪንግ ኦን ዩርሰልፍ፣ በራሳችሁ ላይ መስራት አለባችሁ ጋይስ። ይሄ በጣም በጣም ወሳኝ ነገር ነው። አሁን ያው የመጨረሻው የእንትኑ ቻፕተር ስለሆነ ዛሬ ብዙ ነው ያወራሁት፣ ሶሪ አባውት ዳት። አሁን ገስት ጋብዛለሁ አንድ 30-40 ደቂቃ ጠራ። ታንክ ዩ ሶ ማች። ሰላም ደሩ። ዛሬ በጣም ሪከርድ ነው፣ 3 ሰዓት ከምናምን የቆየሁት ባይዘ ሆኖ 4 ሰዓት ሊሆን እና ሰላም ዋሉ፣ ሰላም ደሩ። Thank you.